ሰላም ውድ የኢቲአርቲ ሚዲያ ቤተሰቦች በእያላችሁበት ያለም ዳርቻ ሰላም ፍቅር ጤንነት በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ ሰላም? እንግዲህ ዞትር ማክሰኞ 10 ሰዓት ላይ የሚቀርበው አገልግል የተሰኘው ፕሮግራማችን እንሆ ጀምሯል። የዛሬው እንግዳችንን ላስተዋውቃችሁ። በአዲስ አበባ ጃንሆይ ሜዳ ወይንም ጃን ሜዳ ተብሎ በተለምዶ በሚጠራው አካባቢ ተወልዶ አድጓል። ትምህርቱን ከጀመረ በኋላ አራተኛ ክፍል በሚማርበት ወቅት አበበች የምትባል መምህርቱ ወደ ኪነ ጥበብ ሙያው እንዲያዘነብል ተጽኖ ታደርግበታለች። ግማሽ ምድብ ገፍላ እናንተ ዶክተሮች ናችሁ፣ እናንተ ደግሞ ገበሬዎች ናችሁ፣ እርስ በርሳችሁ እስቲ ሙያችሁን ተናገሩ ብላ ታዳኛቸዋለች። መሀል ላይ ሆኖ የሚመራው ደግሞ ይሄው የዛሬ እንግዳይ ነው። ከዛ በኋላ እርግፍ አድርጎ የኪነ ጥበብ ሙያውን ትቶ ወደ ማርሻል አርት ይገባል። በማርሻል አርትም ብላክ ቤልት የምንለውን ያገኛል። ተመልሶ በአንድ ጓደኛው አማካኝነት ወደ ጥበብ ሙያው ይገባል። ይህ ወዳጁ ወደ ኃይሉ ጸጋዬ ዘንድ ይወስደዋል። ኃይሉ ጸጋዬ ጋር ከሄደ በኋላም ኃይሉ ጸጋዬ ወደ ሙያው እንዲገባ እድል ይሰጠዋል። ከዛ በኋላ የታሰረ ፍቅር፣ አሸንጌ፣ ንጉስ ናሁሰናይ ከሰራቸው ፊልሞች ውስጥ በጥቂቶቹ ናቸው። መስኮት፣ አቋራጭ፣ ዳና፣ ዮቶራውያን ደግሞ ከሰራቸው እጅግ ብዙ የቴሌቪዥን ድራማዎች ጥቂቶቹ ናቸው። ጣምራ ስለት፣ ቤተሰቡ፣ ቆንጆቹ እንዲሁም የሚስቴ ባሎች እጅግ ከሚወደው ሙያው በቲያትር የመድረክ ስራዎቹ ናቸው። የዛሬ እንግዳዬ ተስፋለም ታምራት ነው። እንኳን ደህና መጣ ተስፊሽ። እንኳን ደህና ቆያችሁ። ለወጥወጥ ብሎ ባላለ ብዙ ነገሮች እንዲህ በጣም ነው የሚያምረው። ከጠበኩት በላይ ነው አይደል? አዎ በጣም ደስ ይላል። እንደዚህ አልነበረም በፊት ሳቀው። እናመሰግናለን። አረ በጣም ይገባችኋል። እንግዲህ አገልግል ይሰኛል ፕሮግራማችን፣ ተስዬ ታውቀዋለህ። በዚህ አገልግል ላይ በተለያየ የሙያ መስክ ላይ ያሉ እንግዶችን እየጋበዝን ስለ ስራቸው እንደው ተመልካቾቻችን ጥቂት ቁም ነገሮችን ቢጨብጡ በሚል ያዘጋጀነው ፕሮግራም ነው። እዚህ ፕሮግራም ላይ ደግሞ ትንሽ ለየት የሚያደርገው ጨዋታዎችም አሉ። እዚህ ጋር እንደምታየው 12 ሳጥኖች አሉ። በዚህ 12 ሳጥኖች ውስጥ ምን እንዳለ እውነት ለመናገር እኔም አላቅም። ፕሮዲሰሮቻችን ናቸው ያዘጋጁት። ሽልማት አለው፣ ቅጣት አለው፣ እንዲሁ ደግሞ አንዳንድ አባባሎች፣ ስነ ቃሎች አሉት እና እያነሳን እየተማማርን የምንቆይበት ይሆናል ማለት ነው። ሽልማቴ ምንድን ነው? እስቲ አብረን እናየዋለን። እዚህ ጋር ደግሞ አገልግል አለ። ፕሮግራማችንም አገልግል ነው። አገልግል እንግዲህ አንደኛ አባት እናቶቻችን ድሮ ወደ ጦርነትም ሲሄዱ ሩቅ መንገድም ሲሄዱ ምግብ ቋጠር አድርጎበት የሚሄዱበት ነው። ሁለተኛ ደግሞ አገልግል ማለት ህዝብን አገልግል፣ በቃ አገልግል የሚለውን ቃል ወስደን ይሄንን ተጠቅመንበታል ማለት ነው። የኢቲአርቲ ሚዲያ የአገልግል ፕሮግራም እንግዳ ስለሆንክ እጅግ አድርጌ አመሰግናለሁ። እኔም በጣም ነው የማመሰግነው። እውነት ለመናገር በጣም አሞኛል። ጥርሴና አሁን ተነቅዬ ነው የመጣሁት። ኧረ እባክህ በእውነት ግን ፕሮግራሙ ራሱ በጣም ደስ ስለሚለኝ ስለወደድኩት እና አንተንም ያንተም ተከታይም የኔም አድናቂዎችንም አክብሬ ነው የመጣሁት እና ያው እንግዲህ ይሄን ስናገር ይገባሃል። ያው ውድድሩ እንዳለ ሽልማቱ እንዲበዛና ቅጣት ቅጣቱ ራቅራቅ እንዲል ነው። ተስፊ እውነት ለጥርሱ ምናምን በጣም እናዝናለን። ያው የሰው ልጅ ብዙ ነገሮች ያጋጠሙታል እና ጥርስ መም ደግሞ ያው በጣም ከባድ ነው እናውቀዋለን። ግን ወደ ውድድር ከተገባ በኋላ ምክንያቶች ብዙ ጊዜ ተቀባይነታቸውም እና እሱን ጠቆም ለማድረግ እንፈልጋለን። ቅድም ሳልጠቅስ ያለፍኩት አንድ ነገር አለ። አላዛር የሚባል ሰው ታውቃለህ ወይስ የራስ ሌላ ስያሜ ነው? አላዛር ያው ብዙ ሰዎች አላዛር ሲሉ ሰማለሁ ምናምን። አላዛር የሚባል ልጅም አውቃለሁ። ግን በጣም የሚገርም አንድ ፊልም ነበር፣ ጩኸት የሚል ጩኸት። አዎ እኔ ይገረም፣ ጆኒ እንትና ሸዋፈራው ነው ያዘጋጀው። አክቹዋሊ አንድ አራት አምስት እንሆናለን እና እዛ ላይ አሪፍ ካራክተር ነበረ እኔ የምሰራ የነበረው ምስኪን ያው ደሃ ነው ምናምን፣ አንድ የሀብታም ልጅ ወዶ ምናምን ነገር ነው ታረግዝበታለች፣ ከዛ በኋላ ምናምን ብላይ ብላይ ይልባልና ብቻ በጣም ብዙ ፈተና ያያል እና ሰው በጣም የሚወደው ካራክተር ነው እና ብዙ ጊዜ ለተወሰኑ ጊዜያቶች እንደውም አላዛር ነበር የሚሉኝ መንገድ ላይ ሲያገኙ ራሱ አላዛር ምናምን ሲሉኝ፣ ያው እኔም ልክ ስሜ እንደሆነ ሁሉ ዞር ብዬ ያለውኝ እና
ያንን ነገር አስተውሰዋል አስተውስ ነው አዎ አላዛር ነው ከዛ ካራክተር ላይ ወስዶ በዛ ይጠራው በዛ እንትን ብለው ይጠሩኛል አላዛር ነው ማለት ስለወደዱትም እኮ ያንን ካራክተር ሰዎች ሲወዱት ውስጣቸው ይገባና ሲያዩኩላ በዛ ካራክተር ይጠራው እንደውም ስም ሁሉ ሊጠፋባቸው ይችላል አንዳንድ ጊዜ በሆነ ስም ካራክተር ሲሰጥኩ በዛው እንትን ተሆናል አሁን ሃንቾን ሶሲ ብለው ቀሩ ሶሲ አና ሶሲ ምናም እንደዚህ ዳጊ ጆኒ ምናምን እንዲህ አይነት ስሞች አሉት አሁን ይገናው ለምሳሌ አንዳንድ ጊዜ ክፍለ ሀገር ስንወጣ ራሱ ከይገረም ይልቅ አዱኛ አሚሉት አውነት ነው እሱ ነው ብዙ ጊዜ የሚሆነው እና እኔም ብዙ ጊዜ ይሄኛው ስም በጣም እንትን ያለ ነበር ከዛ በኋላ ዳና ላይ ያለው ስም እሱ ነበር ጆኒ ምናምን ነገር ይለዋል ይጠራዋል ምናምን በቃ አይ ደስ ይላል ተመልሶልኛል እንግዲህ 12 ቁጥሮች አሉ ብያለሁ 12ቱንም አናወጣቸው ምናልባት ሰዓታችንን አይተን የደረስንበትን ያል ቁጥሮች እንጠራለን ሁሉም ቁጣት ሊወር ይችላል ሁሉም ሽልማት ሊሆን ይችላል ምናልባት ሊቀላቀል ይችላል እንደገና ደግሞ ጥያቄዎች ሊኖር ይችላሉ ስነቃሎች ያው እኛ ሀብታችን ብዙ ስነቃሎች አሉንና እነሱንም ተመልካቾቻችን ያውቋቸዋል ግን ጠቆም ለማድረግ ጉድ እስቲ አንድ ቁጥር ጥራ ደስ ያለህን ብዙ ጊዜ 9 ነው የምወደው ቁጥር 9 ትወዳለህ አዎ ምክንያት አለህ የተለየ 9 ምክንያት የለኝም ግን እንደዚህ ቶሎ ዝም ብሎ ደስ ይለኛል 9 ያው ከሀብታችን መሃል አንዱ ስነቃል ነው በጎደለ ሙላ ነው እሺ ሐሰትና ስንቅ ይያደረ ዳሽ ይፈካሉ ሐሰትና ስንቅ ይያደረ ይፈካል ስንቅ አለ እሺ ሐሰት አለ ይያደረ ይያወራ ይነጋል ወይም ይወጣል እንችልስተክሽ እሺ ስቲፍ ስንቅ ያው ምግብ እዚሁ ከተቋጠረ በኋላ ይያደረ ሲል ያው ይሸታል አረ ከላው ላይ ይበላል አይደል ይበላል አዎ ከዛስ ሲበላ ፋይናል ላይ ያልቃል ተመደሰዋል ሐሰትና ስንቅ ይያደረ ያልቃል አይገርም እሺ እውነት ነች ማታልቀው ኦኬ ሐሰትና ስንቅ ይያደረ ያልቃል በደም አይገርም አሁን ይገባኝ ሐሰት እውነት ነው እንትን ይያለ ነው ስንቅም ከለከላይ ሲነሳ ያልቃል እውነት ነው ያልቃል ኦኬ ወይስ ያው በስሱ ጀምረናል ጠንከር ይያለ ይዳ ቁጣቶቹ ተስፊ አንተ በኪነ ጥበብ ሙያ ውስጥ ነው ያለውና በቲያትሩም በቴሌቪዥን ድራማውም በሬዲዮ ድራማውም በፊልሙም ነው ያለውና ሁለቱ ሁሉ ስድና ቲያትርና ፊልም ላንተ የትኛው ነው የሚያስደስትህ በቃ ደስ ይለኛል የምትለው የአብዛኞቻችን ይመስለኛል ይሄ መልስ የሚሆነው ብዬ ማስበው ቲያትር በጣም ደስ የሚለን ይመስለኛል ለምን ቲያትር የሰራው ውጤት እዛው ነው የምታገኘው ከኦዲየንስ ምላሹን ታገኘዋለህ ሁለተኛ ደግሞ ምንድነው የቲያትር የሆነ ስሜት ውስጥ ገብተህ ካራክተሩን ለብሰህ ቶታሊ ተስፋ ለምን ረስተህ ውጪ እኮ ግጭት ይኖራል ደስታ ይኖራል ምናምን ያን ሁሉ ትተህ ያንን ሰው የሆነ ነው የምትሰራው ሆነ ስትሰራ ኦዲየንሱ ከጣመው ምላሹን ይሰጣል ካልጣመው ደግሞ እዛው ይነግራል ስለዚህ ከቴሎ ያለው ስህተት ምናምን የለም ምናምን ስለዚህ ምንድነው ሁሌ ዝግጁ ነህ እንደወታደር ንባብህን ዝግጁ ነህ ካራክተርህን ድጋሚ በደንብ ታስበዋለህ የማሰቢያ ጊዜ ይኖርሃል ደስ የሚለው ፊልም አንድ ነገር ብትሳሳት 30 40 ጊዜ ትቀርጻለህ በደንብ አሁን ምን እንደው ትንሽ ፈተና የሚሆን ለምሳሌ አሁን አልቅስ ብትባል ፊልም ላይ እንግዲህ እስኪደክም ድረስ ወይም ዳይሬክተሩ እስኪመጣልህ ድረስ ያስተምድባል መድረክን ለቻለን ይላል ቃሪያም ምንም የሆነ ነገርም አረጋ ቴክኒካል ነገር ተጠቅመት አርግፈዋል ይሄኛው ግን ምንም እዛውና እዛው ነው በቃ አለቀ ስለዚህ ውስጡ ገብተ ነው እና አንድ ጊዜ በእውነት ቤተሰቡ የሚል ቲያትር ነበርና እሱን ቲያትር ሰርች ሲወጣ ሁሌ ይደክመኝ ነበር እቤት ራሱ ይርቅብኛል ቆንጆቹ ተሼ ነበር ያዘጋጀው በጣም ሚዲያም አዲስ ራሱን ይቻለ ዘው ጊዜ መጣ በጣም በቴክኒክም የተለየ ነበር በጣም እና እዛ ላይ በጣም ኢነርጂ ታወጣለ ትጮዋለ አንድ ሰዓት ኩል ያህል ታወራለ እንግዲህ ምን ያህል ሉዝ እንደምታደርግ ሰውነት ቅድም ነው የሚለውና ግን እርካታው የኦዲየንሱን ስሜት ስታዩ እርክት ትላለና
አብዛኞቻችን ወደ ቲያትሩ እናዘነብላለን። ሁለቱም ደግሞ ከድካም ከምንም አንጻር ቲያትር ላይ ብዙ ጊዜ አክተሮች ካይካቸው ከቲያትሩ ከመጀመሩ ከአንድ ሰዓት ከሁለት ሰዓት በፊት ኮንሰንትሬት አድርገው የሚያስቡት እና እንትን የሚያደርጉት ኦንሊ ስለዛ ካራክተር ብቻ ነው። ውጪ እኮ ተለካክፈ ሊሆን ይችላል፣ በጣም ብዙ ነገሮች ገጥሞ ሊሆን ይችላል። አታቆም ግን በጣም ኢሚዲየትሊ ያንን ነገር ትለው ትተህ እንዳለ ያንን ብቻ ነው የምታስበው። ቁጭ ብለህ ካራክተሩን ነው የምታስበው። ከዛ በኋላ እንዴት አድርጌ ነው የምሰራው ነው የምትለው። እኔ ወደ መድረክ ከመግባት በፊት እግዚአብሔር ምስክሬ ነው ከአስር የበላይ ሽንት ቤት አልመላለስም ብለህ ከምር ነው በእውነት በቃ ይጨንቀኛል። ብዙዎቻችን እንደውም ሽመልስ አበራ ደግሞ መሪ ላይ ይንከባለል ነበር በቃ እስኪገባ ድረስ። ከዛ በኋላ ሲገባ ግን አታገኘው። በጣም እድሉ ገጥሞኝ የስልጣን ማደጉ አብረን ሰርተናል። ኧረ እባክህ አዎ፣ የስልጣን ማደጉ እና የብሩክታይት ስጦታ ብዙዎች አብሯቸው መስራት ከሚፈልጉት ተዋናይ መካከል ሽመልስ አበራ፣ ከዚህ ሰዎች ናረወይን አሰፋ፣ ኤልሳቤት መላኩ በጣም ብዙዎች ይመኛል። ኤልሲ ጋር ደገጥሞኛል። ኤልሳቤት መላኩ በጣም እድለኛ ነኝ። አንዳንዴ ብዙዎች ደግሞ ከአንተ ጋር ለመስራትም እድለኛ የሚሆኑም አሉ ከሰራው ስራ አንጻር። እውነት እኔ አሁን ለምሳሌ ፊልም አብረን ሰርተናል፣ ዮተራውያን በኋላ ላይ እናነሳዋለን፣ ተከታታይ ድራማ። እዛ ላይ አብረን በመስራት እኔ በጣም ደስተኛ ነኝ ከአንተ ጋር መስራቴ ማለት ነው። ምን በጣም ደስ ይላል። ተስሽ እስካሁን እንግዲህ ብዙ ቲያትሮችን፣ በጣም ብዙ ድራማዎችን፣ ብዙ የቴሌቪዥን ድራማዎችን፣ ሬዲዮ ድራማ፣ ፊልሞችን ሰርተሃል። እጅግ በጣም ምናልባት ብዙ ጊዜ ላይገለጡ ይችላሉ እንጂ የባህል ፕሮግራሞች ሰዎች በየቤት ቁጭ ብለው የሚያዩትን የባህል ፕሮግራሞች በጣም ደክመበት በጣም እጅግ ብዙ ፕሮግራሞችን፣ ትላልቅ ኢቨንቶችን ሰርተሃል። መስራት ያለብኝን ያህል ሰርቻለሁ ብለህ ታስባለህ? አይ አላስበው አይደል? አዎ ገና ይቀረኛል ብዬ ነው የማስበው። ግን አንዳንድ ቀን አዎ አንዳንድ ቀን ደስ ይለኛል። ማለት ቤት ቁጭ ብዬ ይሁን ነገር ሳይሆን እንደ ኢንሰርቻለሁ እሱ በቃ አሪፍ ነው። አሪፍ በእድሜ ልክ የሰራህበት ልክ እንደሰራ ውስጥ ሲሰማ ደስ ይላል። ስፔሻሊ አሁን ለምሳሌ እንዳልከው የተለያዩ ትልልቅ መድረኮችን መምራት ይህ መድረክ መርቼው ነበር እንዲህ እስክል ድረስ ሳስበው ወደኋላ። የበዓል ዝግጅቶች ላይ ራሴ ፕሮዲውስ አድርጌ የሰራኋቸውን በጣም ደሳስ የሚሉ ፊልሞችን በመስራቴ አሁን ቅድም ያልከው ትልልቅ አክተሮች ጋር በመስራቴ እንደዚሁም ፕሮዲውስ አድርጌ ቲያትርም አይቼዋለሁኝ። ሶ በቃ ማለት የሆነ ነገር መስራትን ስታየው ውይ ቆንጆ ሰርቻለሁ ግን ብለህ የምታስበው ደግሞ አለ። ይቀረኛል፣ ገና በደንብ ይቀረኛል የምለው ናቸው ብዬ የማስባቸው ስራዎች አሉ። እንግዲህ ብዙ ስራ ከአንተ ምን እንጠብቃለን? እንደዛ ከሆነ ግድ ነው፣ ግድ ነው። በጣም በጣም አንድ ቁጥር ላስነሳ ከሆነም እሺ እስቲ ስላሴ ዘጠኝን አንስተናል። ሰባትን እስቲ ሰባት ብዙ ጊዜ ሽልማት ነው የሚወጣል። ብዙ ጊዜ የአምስት ብር ካርድ ይላል ሽልማት ነው። ሽልማት ነው የአምስት ብር ካርድ አለ። ዘጠኝና ሰባትን አንስተሃል። ዘጠኝ ላይ ስነ ቃል ነው፣ ሰባት ላይ እንግዲህ በአምስት ብር ጀምረሃል። በአምስት ብር ሽልማት ነው እንግዲህ። ኪነ ጥበብ የልጅነት ህልም ነው? አዎ በፊትም ትመኘው ነበር? በጣም እመኘው ነበር። የሚገርም ነገር በተለያዩ ኢንተርቪዎች እንደውም ሰጥቻለሁ። አራተኛ ክፍል እያለሁ ነው አማርኛ አስተማሪያችን መምህርት አበበች ትባላለች አበበች ትባላለች እና ምን እንደነበረ የምታደርገን ገበሬና ዶክተር፣ ሹፌርና ፓይለት ምናምን ነገር ታደርግና ታፎካክረናለች። ይሄ ገጸ ባህሪያቶችን እየሰጣቻቸው አሁን ለምሳሌ እኔ ገበሬ እኔ ባላርስ ኖሮ እንዲህ ባላደርግ ኖሮ እንደዚህ አልጠቅም ሲባል ዶክተሩ ብትታመም እኮ እኔ ነኝ የማክም ምናምን እንዲህ ትፎካክራለች። እና ያኔ መድረክ ደግሞ የሚመራ ሰው ያስፈልጋል። አሁን እንግዲህ ክፍል ውስጥ ነው እንግዲህ አሁን የሚመጡት አሉ ሁለቱ ተወዳዳሪዎች ምናምን እያልክ በደንብ አድርገህ ትቀውጠዋለህ። ያንን መድረክ እኔ ነበርኩ የምመራው። አጫጭር ጭውውት ድራማዎችን እንሰራ ነበረ። ነፍሱን ይማረውና ዳንኤል ውበቴ ይባላል። ሁለታችን በቃ እዛው እንጽፋለን፣ አጫጭር ድራማዎችን እንሰራለን ምናምን እና ከክፍል ወጥተን ቆንጆ ሲሆን ሌላ ክፍል ሁሉ እናሳይ ነበር። ከዛ ደግሞ ሰልፍ ላይ እናሳይ ነበር። ከዛ ጀምሮ ነው እንግዲህ የሆነ አርቱ ነገር ውስጥ የገባሁት ማለት ነው። ግን በቃ የሆነ ሰዓት ላይ ነው ልክ ሃይ ስኩል ላይ ክበባቶች ይሄ ኢንቫይሮንመንታል ክበብ ምናምን ክበብ ምናምን የቲያትር ክበብ ምናምን ሲባል የሆነ ክበብ ውስጥ ኢንቫይሮንመንታል ክበብ ውስጥ ገባሁኝ። የአካባቢ ምናምን የሚባል ክበብ እዛ ውስጥ ቲያትር ምናምን ተላልኩ። ከዛ ተውኩትና ወደ ማርሻል አርት ውስጥ ገባሁ። አዎ ካራቴ ነገር ውስጥ ገባሁ። ካራቴ ውስጥ ገባሁና ደግሞ እዛ ካራቴ ውስጥ አልኩና መጨረሻ ላይ
በአጋጣሚ ሁኔታ አስሮት ያክፍል ጨርሼ ዳንኤል ውበቴ ያ አራተኛ ክፍል አብረን ዝሰራ የነበረው ልጅ እሱ መንገድ ላይ ያገኘኛል። ከዛ እንዴት ነው ምንም እየሰራ ነው ምናምን እኔማ በቃ እንደዚህ እንደዚህ ቲያትር እየሰራው ነው ምናምን ይለኛል። አንተስ ምናምን እኔማ ካራቴ ውስጥ ገብቼ አሁን ደግሞ አስጠላኝ ተውኩት ምናምን ነገር ተባብለን ዳንኤል ጸጋዬን ለምን አታገኘው የማበል ዋናተኞች እኮ እዛ ላይ ሰራለሁ ደግሞ እሰማዋለሁኝ አረ በቃ በእናትህ አገናኘኝ ምናምን ኃይሉ ጸጋዬ ጋር ተገናኘ በዛው ገባው ገባው 92 ላይ በንግግራችን መሀል ያስቀየምኩ ነገር የለም አይደል? እስካሁን ምንም ጨርሼ አይ ካራት ካራት አይ አሁን የለም እናቴ ምን ቢልት ላይ ደረስክ? አሁን ደግሞ የበለጠ ልሸሸኝ ነው አይደል? ብላክ ቤልት አረ ባክ ብላክ ቤልት ነበር ብላክ ቤልት ነበር አምኝ ኢንተርናሽናል ቴኳንዶ አይቲኤፍ እሱ ላይ ነበር መሰራ የነበረው በወቅቱ የመጀመሪያ አካባቢ ላይ ነበር እንደውም ውድድር ወክማ ነበር እዛው ልትወዳደር ያለው አዎ ለመጀመሪያ ጊዜ አገራችን ውስጥ ውድድር ሲከራወል አዎ ብዙ ጊዜ ቴኳንዶ ምናምን ሰዎች ሲማሩ ብዙዎቹ በቃ ለመደባደብ ምናምን ይመስላቸዋል አዎ የሆነ ወቅት ላይ ታስታውስ እንደሆነ ነኝ እንጃ አሁን ብዙዎቻችን ጫካ ላይ ይሄድን የሆነ በቃ ምናምን ካራቴ ፊልሞችን እያየን ነቫንዳምን እያየን ከላይ የተነሳን እንፈጠፈጣለንና እኔ አጋጣሚ ኮልፌ የሚያሰለጥኑ አክሊሉ የሚባል ወንድም ነበረኝ ከዛ በኋላ የራሳቸውን የተወሰኑ ወጥተው በየአዳራሽ ይዘው ሲያስተምሩ ያኔ ነው የገባሁት በዛው ገባሁኝ በደንብ ትምህርቱን ተማርን ከዛም በኋላ የመጀመሪያው ሲያስተምሩን ራስን መከላከል እንጂ ሰው ማጥቃት እንዳልሆነ ነበር ደጋግሞ የሚያስተምሩ ነበር ስለዚህ በቃ ያን ነገር ጭንቅላታችን ይይዛል ሁለተኛ ያንን ሰው እንደምትመታው ታውቃለህ እንደምትጎዳው ታውቃለህ ስለዚህ ገፍቶ ካልመጣብህ በስተቀር ትግስተኛም ያረጋል። አዎ በደንብ ገፍቶ ካልመጣ በስተቀር ብዙም አትሄድበት። አሁን እንኳን ያው አረጀን። ስለዚህ አረጀን ይባላል። ሰው ባትሆን ኖሮ ምናልባት በማርሻል አርቱ እዛ ውስጥ ገባ ነበር። እዛ ውስጥ ገባ ነበር። ዞሮ ሁለቱም አርት ውስጥ ነበር። አዎ ያው አርት ነው ያኛው አርት ነው። ይሄኛው አርት ነው። ያኛው እንደው ባንገናኝ ኖሮ መስመር ውስጥ ባልገባ ኖሮ እንዳልከው ምናልባት በዛ በኩል ምገፋበት ይመስለኛል። ስለዚህ የማርሻላት በጣም ዲሲፕሊን የሚፈልግ ሙያ ነው። ቀድ እንዳልከው ሰዎች በጣም ኤክስትሪምሊ ገፍቶ ካልመጡ በስተቀር ይሄ ምላሽ የምትሰጥበት እንትን አይደለም። በፍጹም እንደውም ኢቭን ምንድነው ምላሽ የምትሰጠው ለአንተ ያን ሰውዬ ቶሎ ለመሸሽ ስትፈልግ ካልሆነ በስተቀር ላጥቃው ብለህ በፍጹም አትሄድም በብዛት ማለት ነው። ምንድነው በተቻለ መጠን መንገድ መቼም ትፈልጋለህ ለመሄድ አልፈህም ለመሄድ ባይ ዘ ወይ አንዱ ቴክኒክ ነው። አሁን ሩጫ አንዱ ቴክኒክ ነው። ፈርተህ ሳይሆን በቃ መተው ስላለብህ ምክንያቱም ያን ሰውዬ ትጎዳዋለህ። ስለዚህ እንደምትጎዳው የተሻልክ እንደሆን ካወቅ ለመሄድ ስትል አለበለዚያ ግን አሁን ለምሳሌ ሊያጠቃ ወይም በጣም ሊጎዳ የሚፈልግ ሰው ካለ ግን በተቻለ መጠን ታስቀምጠውና ስለዚህ ሩጫውም አንድ ቴክኒክ ነው በደንብ ያን ጊዜ ፈመፍራት አይደለም እንደልና ጥሩ። ስለ ዲሲፕሊን ካወራክ አሁን እዛ ላይ ማርሻል አርት ላይም ይሄ በጣም ትልቅ ዲሲፕሊን ነው። በጣም ወደ ኪነጥበብ ሙያ ስትመጣ ደግሞ በጣም በጣም ትልቅ ዲሲፕሊን የሚያስፈልገው ሙያ ነው። ሙያውን ስታከብሮ ነው አንተ የምትከበረውና ብዙዎችን አይተናቸዋል ሙያውን ሳያከብሩ አጠቃላይ በቃ ሳያከብሩ ምን ላይ እንዳሉ እናቃቸዋለንና አንድ ቲያትር ስትሰራ መረጃዎችን ስትሰበስብ ቤተሰቡ መሰለኝ አዎ በከዲሲፕሊን ጋር በተያያዘ ያስቸገሩ ነገሮች ነበሩ? በጣም እንዳልከው ሙያው ራሱ አርቱ ሁለት ነገር ይፈልጋል ብዬ አስባለሁ። አንደኛ ቅንነትን ይፈልጋል። ልብ ንጹህ መሆን በቃ ንጹህ መሆን ቀና መሆን ማገዝ መደገፍን ያንተን ከፍታ መመኘትን ይፈልጋል አርቱ። ሁለተኛ ደግሞ በጣም ዲሲፕሊን መሆን ሰዓትን ማክበር ተላላቆችን ማክበር ሙያውን ስራውን ራሱ ማክበርን ይፈልጋል። አሁን ምንድነው እኛ ጋር ያለው የሆነ የት ነው ምናምን ሰው የሆነች አንድ ቦታ ልጅ ከተፈ አድርጌ ልምጣ ነው የሆነች ነገር ቅልቅል አድርገ ነው ለዚህ አሁን ላለንበት ነገር ትልቅ ዋጋ እያስከፈልን ያለው ይሄ ይመስለኛልና ቤተሰቡን ስንሰራ የሚያስፈልጉ ነገሮች ነበሩ ቁሳቁሶች ለምሳሌ ውሃ ሜካፕ የሚያስፈልግ ኩል ማስቲካ ምናምን ትልልቅ ፕሮዳክት የሆኑ ትልልቅ ፕሮዳክሽን እቃዎች ፕሮዳክሽን ያሟላል ለምሳሌ ሜካፕ ከሆነ እንደዚህ ትላልቅ ፕሮዳክት ያሟላል። ማስቲካ ምናምን ግን በጣም ይሁን ገዝተው መተ ምናምን ያኛው ኮምት ገባ ነገር ነው።
ዛት ማች ትጠየቅ ነበር ማለት ልክ ይሄ ያንተ ግዴታህ ነው ተብሎ ታስቦ ይዘጋጅበት በቃ እሱ ልብሱን ለባብሶ ምናምን ማይታ ለማስተካከል የታለ ሜካፕ የታለ ኩሉ የታለ ምናምን ሁሉ ነገር እንዲመጣለት ይፈልጋል ሁሉ ነገር ሬዲ ሆኖ ተዘጋጅቶለት ኢቭን ባግባቡ ተጠቅመህ ደግሞ ባግባቡ መመለስን የሚያስፈልጋል ነገ ጧትም ወጪ ስለሆነ ግን ብዙዎቻችን ከዲሲፕሊን አንፃር ይሄ በቃ በግድለኝነት ይሁን ምን ይሁን አላቅም ብቻ ነገሮችን ድፍትፍት ምናምን ትውት ነገር ለማውስ የሚገባ ይመስላችሁ ቴንክ ዩ እሱን ነገር ይመስላል ከዛ በሚገርም ሁኔታ በጣም በጣም ታገል ነበር በቃ ማለት ጌታ ሆይ በቃ ይሄንን ነገር አይቺ እንዳላየው ሰምቼ እንዳልሰማው ክረም እዛ ላይ ተቦናለሁ ስለዚህ ያንን ስሜት ይዤ መግባት አልፈልግም ከዛ በኋላ እገባለሁ ምናምን ሰርቼ ወጣለሁ ኢቭን አንዴ በጣም ቢገርም ፓርት አውርቹ አላቅም ይሄንን ነገር አንዴ ቲያትሩን እየሰራ ቲያትሩን ለሌላ ሰው ተሰጠ እኔ እየሰራሁኝ ሌላ ሰው እንዲወስዶ ተደረገ አላቅም ነበር እንዴት አንተ ዳይሬክተር ነበር አዘጋጅ ነበር ፕሮዲውሰር ነበር ፕሮዲውሰር ነበር ግን ለሌላ ሰው ከኔ ሌላ ሰው እንዲወስዶ ተደረገ ሳላቅ ማለት ነው እና ያወቁት ተዋናዮቹ ናቸው የነገሩኝ እዛ መድረክ ላይ አንዱ ተዋናይ እዛ ምንትኑስ ጉዳይ ውስጥ ነበርበት እና መጥቶ ቲያትሩ ተሸጠለ ምናም ይለኛል አልገባኝም ግን ወደ መድረክ ልገባ ነው ምንም ዛት ማች እንሄዳለን እዛ ድረስ እንሄዳለን እና ያንን ነገር ተዋናዮቹ ያውቁት ነበር እኔ እንደ አዲስ ነበር መስማይ ነበር ከዛ በኋላ ብዙ ነገሮች ተፈጠሩ ምናምን አለ ከዛ ሰውዬ ጋርም ተነጋገረ ምናምን ነገር ከዛ ዞሮ ዞሮ ያ የወሰደው ሰውዬ ቲያትሩን እኔ ነበርኩ ማሳየው በዛ ሰውዬም ቢሆን ምክንያት ቢሆንም ከዛ ኦኬሽ ቲያትሩን ወስዶታል እኔ ማግኘት የሚገባኝን አግኝቻለሁ ምክንያቱም ባለን ኮንትራክት ውል ስለዚህ መስራት ይችላል አልኩኝ ኖ አንተ እንድትሰራው ነው የምፈልገው አለኝ በኔ ፈቃድ እሺ እንስራው ምናምን ተባባል ግን ፕሮዳክሽን ነገሮችን አይመለከተኝም ኡሃ ኩል ምናምን ማስቲካ ምናምን ተለኝ ነገር አላሟላም ችግር የለውም እኔ ማሟላው አለ ከዛስ ደስን ያለኝ መጥ ጭብይ በተራይ ነው ግሪን ሰክለ አዎ ማስቲካ የታለ እላለሁኝ እኔም ልክ እነሱ ሊያድርጉት የነበረው ከዛ በኋላ ደስ የሚለው ፓርቲ ያ ማስቲካ የታለ ሲል የነበረው ልጅ ማለት ነው የታለው አዎ የታለው ኩሉ ምናምን ሲሉ የነበሩ ሰዎች ልክ ፋይናል ላይ ጠይቀው ሲል ሁለተኛ ከዛሬ ጀምሮ ኩልም ማስቲካ ምንም የለም ምክንያቱም ያዋጣን ስላልሆነ ባለው እንሰራለን ከሌለን ዘጋዋለን የሚል ነገር መከፍተት ማለት ነው ይሄ ሁሉ የዲሲፕሊን ማለት በጣም ይህ ሁሉ የልብነትን ቅንነትን ይፈልጋል ይሄ ምንጊዜም አንድ ነገር ስትሰራ አሁን በጣም የምታዘበው የኛ ልጆች አሁን በጣም ውስጥ የሚያረው አንድ ነጋዴ መጥቶ እንዲሰራ ነው ሲል ይከበባል በዙሪያው ይከበባል ምን ላርግልህ ምን ይምጣልህ እንዴት እናድርግ እንዴ አንድ ተዋናይ ግን መጥቶ ይሄን ልሰራ ነው ብሎ እስቲ ጠይቅ አንድም ተዋናይ ሊያግዘው ፈቃደኛ አይደለም አንድም ተዋናይ ነገር ግንስ የሆነ ነገር ታመመ ሲባል ይበጨምራ እንትና ጓደኛ እንዲሆኑ ምናምን ብሎ የሚያወራው እሱ ነው ስለዚህ ምን እንደሆነ አላውቅም ምን አይነት መረገምት እንደሆነ አላውቅም እኛ ላይ ያለውና ይሄ ቅንነታችን ይጣፋ ገና ይቀረናል ጠፍቶብናል ለፈልጌ እንዳልኩ ነው ቅድም መጀመሪያ ላይ እንዳልኩ ነው ሙያውን ካከበርኩ ያከብራሃል በደንብ ትንሽ እኛ ጋር ያለው ነገር አሁን ቅድም ያልካቸው ነገሮች አሉ ይሄ ጥቃቅን የምትላቸው ማስተካ አንዳንድ አክተሮች እኮ አሉ እኛ ጋርም ስላጋጠመን እናንተ ማለት ነው ልብስ እንኳን ልብስ ፕሮዳክሽን ነው ማማለት ያለበት ፕሮዲውሰር ነው ማማለት ያለበት ለምን ለስራ አስፈላጊ ስለሆነ ግን ካንዳን ቅንነት የነተነሳ ሙያውን ስለሚያከብሩት ነው እኔ ጋር አለ ኮይ ማልጠቀመው ለዚህ ስራ ተጠቀሙበት ብለው እንደናንተኛ ጋር የተራው ያለ እንዳጋጠመን አምቶ የሚሰሩ በጣም እጅግ ብዙ ታናዮች አሉ የተከበሩ እነዛ ሰዎች ዛሬ ላይም በክብር የምታነሳቸው ሌላ ሰውም በቃ በዛ አይነት ነገር የሚያነሳቸው አሉ አንዳንዶቹ ደግሞ አለ ለምሳሌ ፊልም ላይ ከባዱ ሜ ኮንቲኒቲ የሚባል ነገር አለ ለምሳሌ ይሄኛውን ጸጉር ቁርጥ ዛሬ ተቆርጠክ ነገ ላይ ያ ፊልም ከመአለቁ በፊት መቆረጥ አትችልም ትክክል ወይ ደግሞ እኛ ጋር እኛ ሀገር ላይ በጣም ኤክስትሪምሊ ረቀቅ ያለ ቴክኒክ እንትን የሜካፕ እንትን መኖር አለበት እውነት ነው ግን የኔ ደንታ አይደለም ከፈለክ ስራበት ከፈለክ ከተስራበት በሚል እንትን ተቆርጦ ይመጣል አው ያ ፕሮዲውሰር ምን ያህል ነገር እንደሚከስር ሉዝ እንደሚያረግ እኛ አንድ አክተር ነበረችና ዩተራው ያለ ላይ ኦልሞስት በጣም ብዙ ክፍል ተገርጻ ነበር ፋይናል ላይ አይ አልችልም
እዚያ ጋር እንትን አለም አለች ወጣለ ወደ ውጭ አለች አረ አለን አወጣችም ይውታ በሷ ምክንያት ግን ተመልሰን ከዚህ ባህር ዳር ሄደን ብዙ ሀገር ሄደን ቀርጻ ቀርጸናል እና እንደዚህ ኃላፊነት የማይሰማቸው በጣም የማይሰማቸው እጅግ በጣም ብዙ ተዋናዮች አሉ በጣም የተከበሩ ደግሞ ሙያውን አክብሮ ደግሞ ለሙያው ዋጋ የከፈሉ እጅግ በጣም ብዙ ተዋናዮች ዳይሬክተሮች አዘጋጆች በጣም ብዙዎች አሉ እነዛ ሰዎች ግን ዛሬ ላይ ግን ሙያው ለምሳሌ አንድ ክፍያ ቢጠይቁ ለሰዎቹ ብቻ ለሙያው ስትል ወደ ሳይሆን በግድ ተከፍላቸዋለህ ትክክል ትክክል ዛሬ ላይ ግን ሙያውን የማያከብሩ አንድ ጀማሪ ስለሆነ ወይ አንድ አዲስ ተዋናይ ስለሆነ ብቻ ጣልጣል ምናረጋቸው ነገሮች አሉ። አብዛኛው ደግሞ ፊልም ኢንዱስትሪ ውስጥ ያለው ደግሞ ታቋለ ሙያውን ያላቸው ሰዎች አይደሉም። በፍጹም በንግድ የገቡ ናቸው አብዛኛው። በፍጹም አብዛኛው ይሄ ምንም እናቀለን። እውነት ነው። በንግድ የገባው ደግሞ ዲሲፕሊኑን አያውቀውም። ትክክል። የሙያውን የሚያስ ሙያው ምን መሆን እንዳለበት የሚያውቀው አይደለም። እሱ በኔ በቃ የሚደምረው ይሄንን ባወጣ ትርፍ አገኛለሁ ነው። እና ዲሲፕሊን ኢትመስ በጣም ያስፈልጋል። በእኛ ስራ ብቻ ሳይሆን በሁሉም ስራ ላይ በቃ ስራን አንተ ስታከብረው ነው የምትከበረው። ትክክል። definitely ማለት ትክክል አንድ ቁጥር እናንሳ እስቲ አሁን እሺ 7 እና 9 እናንሳታል ስለዚህ 3ን እናንሳ 3ን እናንሳ 3 እሺ ምን ይሆን አሁንም ሽልማት ነው ምን አይነት ጥያቄ እንደሚያስገባው አላውቅም አክቹዋሊ ምንኛው ቀለል ያለ ደስ የሚል ነው ምናልባት ካንተም ብዙ ነገሮችን አቀለም ይያስባለሁ ምንድነው በህይወት እዚህ ቦታ ሳልሄድ ማለፍ አልፈልግም ወይ ደግሞ በቃ ይሄንን ቦታ ሳልሄድ በቃ መሞት አልፈልግም እስራኤል ክርስቶስ ትሬንድ ያለበት ቦታ እስራኤል አዎ ከምር ነው ክርስቶስ ሁሉ ህልሜ ነው እሱ ነው አሁን ሰው አሜሪካን ምናምን ይላል ተመሳሳይ በፍጹም እኔ አሜሪካን ምናምን አልፈልግም እስራኤል ግን ክርስቶስ የተሰቀለበት ቦታ ላይ ክርስቶስ የተወለደበት ቦታና የተወለደበትን ቦታ ማየት እንዴት እንደምመኝ አጠይቀኝ በጣም ነው የምመኘው እሱ የብዙዎች ምኞት ይመስለኛል በተለይ በክርስትና ምንም ውስጥ ያሉ ሰዎች ብዙዎች ይመኛሉ ብዙዎቹ ይወራሉ ሐሳብን እኔ በጣም ነው የምመኘው ደሞ እርግጠኛ ነኝ ደሞ እሄዳለሁ አዎ እንሄዳለን አዎ ልቤ ከአንተ ጋር እንሄዳለን አዎ እንሄዳለን እውነት ነው እሺ ተስች ከማበለዋተን ዋናተኞች ከኃይሉ ጸጋዬ ጋር ኃይሉ ጸጋዬ ከሱ ጋር ከሰራክ በኋላ በጣም በቃ በብዙዎች ጋር ደረስከው በዳና ድራማ ነው አዎ ዳና ድራማ በጣም ብዙዎች አይተውታል እንደገና ደግሞ በቃ ደርሳል ብዙዎች ጋር በሱ በገጸ ባህሪው ምክንያት ምናልባት የደረሰብ ወይ ደግሞ በዛ ገጸ ባህሪ ሰዎች ስለውክ ተስፋለም እንዲነክ ምናምን ያሉክ ነገር አለ አው አሁን በዛን ወቅት ላይ የሚታዩ ቲያትሮች በጣም ማልተከታታይ ቴሌቪዥን ድራማዎች ውስኖች ናቸው ሁለተኛ ጣቢያዎቹም ደግሞ ውስን ናቸው ኢትዮጵያ ቴሌቪዥን እና ኢቢኤስ ኢቢኤስ ብቻ ነበር በቃ አለቀ ሁለቱ ናቸው የነበሩት በርግጥ ሳይሆን ሁለት ብቻ ነበሩ በቃ እንደሱ ነው ያሉት ያን ሲስሪ ምናምን ያሉ ቻናል ቢኖር ነው እንጂ አልነበረም እና ብዙ ሰው ተመልካች ነበረው ዳና ላይ ትንሽ ገጸ ባህሪው ምንድነው ወጣ ያለ ነበር ከብዙ ሰው ጋር እንደውም እንዋያይበት ነበር እንዴት የተማረ ዶክተር ሆኖ እንዴት እንደዚህ አይነት ነገር ሊያስብ ይችላል ወርዶ የሚለውን ነገር ብዙ ሰዎች ያወሩ ነበር እና ግን እኔ ምንድን ነበር የምለው የነበረው የገባኝም ካራክተሩን የተቀበልኩበት መንገድ ከዳይሬክተሯ ጋርም ከደራሲያኑ ጋርም የተገባባንበት መንገድ ሰዎች ቤተሰቦቻቸውን የሚመስሉት ቢየን ማስበው በብዛት ማህበረሰቡን ነው የምትመስለው ይሄ ልጅ እናትና አባቱ ጋር ሲያድግ ከወንድሙ ጋር ሲያድግ አባትየው ከካራክተሩ ስንገዘም ምንድነው ቆፍጣና ናቸው በጣምም ይሄ ምንድነው ስርዓት ወግ ህግ ምንም የሚያከብር አባት ነው ወግ አጥባቂ ነው ይሄ ልጅ በዛ እንትን ውስጥ ነው ያሳደገው እም ዶክተሩ ደሞ እንትና ሚኪ ደሞ አለ ሚካኤል ታምሪ ገጸባሪ አዎ ሁለታችን በዛ ነው ምን አደረጉን በድጋ አድርገው አሜሪካን ላኩን አሜሪካን ሲልኩ ምን ብለው ነው የላኩን እንዶ ሚናገራል እንትኑ ላይ ካራክተሩ ራሱ ይናገራል ሁለታችንም ዶክተር ሆነን እንድንማር ነው የፈለጉት ሶ ደራሲዋ ስታመጣ ሚኪ ዲጄ ይሄኛው ደሞ ያባቱ ቃል ለማክበር ተምሮ ዶክተር የመጣ ሰው
ስለዚህ አባቱ ጋር ያለው አታችመንት በጣም ከባድ ነው ማለት ነው። ያደገበትም ወይ አባቱን አስተዳደግ ነው ማለት ነው። ስለዚህ አባትየው ዘሉ እታች ሲወርድ ስርዓት የሚለውን ያስባል፣ ወግ የሚለውን ያስባል፣ ሰው ምን ይለናል የሚለውን ነገር ያስባል። ከዛ ደግሞ እናቱ አለች፣ ከእናቱ ጋር የነበረው አታችመንት አለ። ስለዚህ በፍጹም ይላል ከሚኪ ጋር ጸቡ የሚፈጠረው እዚህ ነው። በፍጹም አባቴ ከሰራተኛ ጋር በፍጹም አይሆንም፣ እናቴ የተኛችበት አልጋ ላይ በፍጹም አትተኛም። ይሄ ነው ጸቡ እንጂ የእውቀት መኖርና አለመኖር አይደለም። እንደውም አንዳንድ ጊዜ እኮ አሳስቦ አሁን ሀገር እየበጠበጠ ያለው እኮ ምሁራኑ የምንለውን ሰው ነው። ስለዚህ በመማር ብቻ አይደለም እውቀት የምንለካው። ስለዚህ ይህ ሰውዬ የተወለደበት ያደገበት የሄደበት መንገድ ነው። ይሄ በጣም በህብረተሰቡ ዘንድ በጣም ገብቶ ነበር ውስጥ። ስለዚህ ሁለት አይነት ኦዲየንስ ነበረኝ ወይም አድናቂ ነበረኝ። እናቶች፣ ትልልቅ ቀናጣና ያሉ ሰዎች የኔ ደጋፊ ናቸው በእርግጠኝነት። በቃ ልጄ አይዞ ይሉሃል፣ አይዞ የታባቷን ስና በላት፣ እንዶ አባራት፣ እንዲያርጋት ምናምን ይለዋል፣ በደንብ ይመክረዋል። ወጣቱ ደግሞ ሴቱም ወንዱ ምን ችግር አለ ምን አንተ ምን አታገባት ምን ታካብ እንደዛ ይለዋል። እና አንዴ የማረሰው ምን መሰለ፣ ቤተክርስቲያን እሁድ ቀን ቤተክርስቲያን ሄጄ ሲኗ ምናት ሲኝ መሰለች ላናግርሽ ይላትና ሊያናግራት ከመኪናው ሲወርድ የእጅ ፍሬን አላያዘም ነበረ፣ ተንሸራቱ ይገጫታል። ሲገጫት ስትወድቅ የድንጋዩ ጠርዝ ይመታታል። በዚህ ሰዓት እሱ ሳያነሳ አምቡላንስ ይጠራና እንድትወሰድ ያደርጋል። ያቺ ሲን ናት። ሴትዮዋ አዩተውኝ ማለት ነው፣ ያንን ሲን ለካስ አይተውታል። ልጄ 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 አሉኝ። አቤት ስል ይኸውልህ ጭንቅላቷን አይደል የመታኸው አሉኝ። ገባኝ። አዎ ስል እግሯንም ድገማት እንዳትመለስ። እና በጣም የወደድኳት ነበረች። ጭንቅላቷን ብቻ አይደለም እግሯንም ድገማት፣ ወደ ቤት እንድትመለስ አያስፈልግም ብለው የተናገሩኝ ነገር ትዝ ይለኛል። እና ብዙ አይነት አስተያየቶች ይመጡልሃል። እግሯንም ድገማት ይሄ ሁላኮ ግን በወቅቱ ስራው በጣም ብዙዎች ጋር እንደደረሰ በደንብ የብዙዎቹን ቤት ስላንኳኳ በደንብ የእኛም ታሪክ ነው ብሎ ብዙዎች ስላዩት ነው በደንብ ሀሳቡ ራሱ ደስ ይላል። ቤተሰብ ጋዜጠኞች አሉ እዛ ጋር አንድ የተወሰነ ነገር የሚያነሱት ኢሹ አለ፣ ማህበራዊ ጉዳዮችን የሚያነሱ አሉ። እዚህ ጋር ደግሞ ሚሩ ቤትን ዮሐንስ ጆኒ እዚህ ጋር ደግሞ ቤት የቤት ሙድ ያለው አባት አለ፣ ሰራተኛ ጋር ወርዶ እዛ ጋር ደግሞ ፍጅታ ያለ፣ እዛ ጋር ግጭታ ያለ። ስለዚህ የተለያዩ ሀሳቦች ተነስተው ነበር የሚንሸራሸሩት የነበረውና ሰው የሆነ አንዱን ርዕስ ይይዘዋል። ስለዚህ አንተ ጋር አብሮ ይጓዛል። ስለዚህ ቆንጆ ነበር፣ በጣም ተመልካችም ነበረው። በጣም በጣም እጅግ በጣም ደስ የሚል ብዙዎችም የወደዱት ስራ ነበር። በጣም ከዛ በኋላ እንግዲህ እየሄድክ እየሄድክ አሁን ላይ በቅርቡ አንድ ስራ አብረን ሰርተን ነበር፣ ዮትራውያን የሚሰኘ የቴሌቪዥን ድራማ ዲስ ቲቪ ላይ። እስኪ ወደ እሱ ከመሄዳችን በፊት አንድ ቁጥር ላስነሳ። ሶስትን አንስተሃል፣ ሰባትን አንስተሃል፣ ዘጠኝን አንስተሃል። ምናልባት ከዚህ በኋላ ወይ ሁለት ወይ ሁለት ሶስት ቢቀርህ ነው። ስለዚህ እድልን ተጠቀምበት። እድል እንግዲህ እንደዛ ከሆነ አንድ ቁጥር አንድ ምን አለ አንታልኝ ሁለት ሜትር ማቅጣት ይላል። ኧረ በክርስቶስ አውቀ ነው ሁለት ሜትር ዋ በስማም ጀምር በመድሃን ያለምስ። ለነገሩ ውሃ ጥሩ ነው። ውሃ ለጤንነት በጣም ውሃ ለሰውነት ተስማሚ ነው። በጣም ኩላሊት ያጠራል። እውነት ነው። አስፈላጊም ነው። እውነት ነው። እሺ ተመልካቾቻችን፣ ፕሮግራሙ አገልግለው የዛሬ እንግዲህ ደግሞ በጣም ተወዳጁን የምትወዱት ተስፋ አለም ታምራት ነው። ጥሩ ቆይታ እያደረግን ነው። እንግዲህ ሁለት ሜትር ውሃ ቅጣት ላይ ነው ያለው። ፕሮግራሙ እስኪያልቅ ዝም ብለህ ይጠጣል። እንትን በል ለጤንነት ደግሞ ውሃ ጥሩ ነው። ተስፊዬ ይዣት እሄዳለሁ። ተስፊዬ ወደ ቀጣይ ጥያቄ ልሂድ። ጀምሬ ነው የተውኩት። ዮትራውያን ድራማ አብረን ሰርተን ነበር እና እጅግ በጣም ብዙ ገጠመኞችን ብዙ ነገሮችን አብረን አሳልፈንበታል። እጅግ በጣም ዛሬ ብናወራው ደስ ይለኛል። እኛ ምናልባት ከመጀመሪያ ክፍሎች ላይ ከዚህ በፊት ሚቲያርት ሚዲያ ላይ አውርተነው ነበር እና
በጣም እጅግ በጣም ብዙ ነገሮችን አሳልፈንበታል። ከዛ በኋላ ደግሞ ወደ ቦረና ወደ ኬንያ ጠረፍ እስከ ኬንያ ድረስ ገብተን ሰርተን ነበርና ምናልባት ተመልካቾቻችንም ከጥቂት ጊዜያት በኋላ በዚህ በኢቲአርቲ ሚዲያ ላይ እንለቅላችኋለን። ዲኤስቲቪ ላይ እየተላለፈ ይገኛል። የትራውያን 18 ክፍል ያለው ድራማ ነው። እጅግ ሀገራዊ ነገር ላይ ያተኮረ ምንወዳትን ምንናፍቃትን ኢትዮጵያን እኔ እስቲ ወደዛ እንመለስ፣ ወደ አባቶቻችን ታሪክ እንመለስ የሚል ሐሳብ ያለው ፊልም ነው። እንደምትወዱ ተስፋ እናደርጋለን። ያያችሁ ደግሞ እንደወደዳችሁ ተስፋ እናደርጋለን። ወደ ቦረና ሄደን ነበርና ከዚህ ተነሳን ዝዋይ፣ ከዛ ሀገረ ማርያም፣ ቡሌሆራ፣ ያቬሎ እያለን ሚጋ፣ ሙያሌ ኬንያ ገብተናል። ስንመለስ ደግሞ መንገድ ላይ ባለው ትንሽ ችግሮች በኮንሶ በጊዶሌ በአርባ ምንጭ አድርገን በሐዋሳ ተመልሰን መጣን። እውነት ይህንን ስናሳልፍ የዞርንበት የራሳችን ምክንያት አለ። እኔም ማነሳልክ ከምክንያቶቹም በኋላ እንጫወታችኋለን። እና ስራዎች በዚህ አይነት መንገድ ሲሰሩ ጥሩ ናቸው የሚል ተስፋ አለኝ፣ እምነት አለኝ። አንደኛ ሀገርን ማስተዋወቅም ባህልን ማስተዋወቅም ስለሆነ ማለት ነው። እንደው የኢትዮጵያውያን ላይ ምን ፊል ያደረከው ነገር አለ? ምን የተደሰትክበትም ምን ያስጨነቀክ ነገርም አለ? እውነት ለመናገር የኢትዮጵያውያን ላይ ደስ ያለኝ ነገር አንዱ ትልቁ ነገር ከሶፋና ከመኪና የወጣንበት ፊልም ነው። ተከታታይ ቴሌቪዥን ድራማ አንድና አንድ ሀገር ላይ ተኮር የሆነ ስራ ላይ ነው የተሰራው። ሀገር ተኮር ሲሆን ደግሞ ታሪክን ይዞ ነው የሚመጣው። ያለንን የውስጥ እሴቶቻችንን ነው ያወጣ ነው። የሀገር ሽማግሌዎች ሲመርቁ ስርዓቱ፣ ወጉን ያ ዝም ብሎ ሳይሆን በደንብ በተጠና መልኩ ውበት ባለው መልኩ ለኦዲየንስ ሲቀርብ ደስ ብሎት ኦዲየንስም እውነት ኢትዮጵያ እቺ ናት ብለን እንድናስብ እንድናይ አድርጎናል እና የምር እዛ ቦታ ላይ መሳተፌ በጣም እድለኛና ደስተኛ ነኝ። አንዱ ምንድን ነው እንደነገርኩ ይሄ ሁሌ ፊልሞቻችን የሆነ ሀብታም ደሃ አለ፣ ሶፋ አለ፣ መኪና አለ ምናምን ነገሮች ናቸው። ከከተማ ወጥተን ምንሰራቸው ስራዎች የሉንም በብዛት። ይሄ ግን አብዛኛውን 90% ማለት ይቻላል ውጪ ነው ስንሰራ የነበረው እና ከታሪኩ ባሻገር እዛው እግር መንገዳችንን ደግሞ ለፊልሙ በሄድንበት ሰዓት ላይ የእያንዳንዱ ሀገር ባህሉን ወጉን እንድናቅ አድርጎናል፣ እንድናይ አድርጎናል። የሰውን ባህሪውን ራሱ እንዴት አይነት እንግዳ አቀባበል አሁን መሀል ከተማ ላይ ሆነን ኢትዮጵያ እንግዳ ተቀባይ ናት ስንል እኔ ራሴ የራሴን ጥያቄ የሚጠይቅበት ጊዜ ነበረ። ግን እውን ወደ ገጠሩ ስትሄድ ታየዋል እንግዳ ተቀባይነቱን እንዴት አድርጎ ትሪት እንደሚያደርጉ እንዴት አድርጎ ምቾት እንዲሰማህ እንደሚያደርጉ። ስለዚህ ይህን አይቼበታለሁ። ከዛ ባሻገር አዳዲስ ልጆች ጋር ተዋውቄበታለሁ። የእኛ ስራ ጨርሻለሁ የምትለው ስራ አይደለም። አዳዲስ ልጆች ጋር ከአዳዲስ ገና ኢነርጂ ካላቸው ልጆች ጋር መገናኘት ራሱ ለአንተ ኢነርጂ ያጋባባሃል፣ ገና መስራትን ትፈልገዋለህ። እና ይህንን አይቼበታለሁ እና በጣም ደስተኛ ነበርኩኝ፣ እጅግ በጣም በጣም። ምናልባት ተመልካቾቻችን ስናወራ አብዛኞቹ ያላወቁት ምናልባት ስለ ኢትዮጵያውያን ኮንሰፕት የሌላቸው እስቲ ምን ይመስላል የሚለውን ትንሽ የማስታወቂያ አሳይተናቸው እንመለስ። መልካም አብራችሁን ቆዩ። ቻናሉ ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። እኔ ምን ያህል በንቲ ዛሬ እንግዲህ ተስፋለም ታምራት ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ስለሺ ዋለ፣ አቤል ኃይሉ ከሁሉም የኢቲአርቲ ሚዲያ ክሩ ጋር አብረን ይህንን ፕሮግራም ወደ እናንተ እያደረስን ነው። የኢትዮጵያውያን ፊልምን ቅንጭብ ተከታትለን እንመለሳለን። አብራችሁን ቆዩ። አስታውሺ፣ እሱ ወደ አንቺ እንጂ አንቺ ወደ እሱ እንድትሄጂ አልተፈቀደም ይለኝ ነበር። ምስጢራችንን ሊገልጽ ጓዳችንን ሊገለብጥ እንደገና እንዳናንሰራራ አድርጎ ሊያፈራርሰን የክፋት እጁን ዘርግቷል። ያው ሰዎችን መድቤ እግር በእግር እየተከታተልናቸው ነው የምንገኘው። እግር በእግር እየተከታተልኳቸው ነው። ቦታው ምን ተፈጠረ? ቤት ውስጥ የገባው ሰው ኃይልን አክሽፎታል። ተዝቆ የማያልቅ የጨው ሀብ። ስማ
ውድ ሀገር እኮ ነው ያለን። እንደው ስለ ሀገር ያለ ጥልቅ እውቀትና ያለን ፋሽን ስንመለከት ከምንሰራው ስራ አንጻር ደግሞ የሆነ ሳነጻጥሮ ግራ ስለገባኝ ነው። መቼም ቢሆን የኔም መስመር ማለፍ አልነበረብህ። እርዳን ነገ ከአዲስ ነገ ቦባ ነገ ቦባ የገነገች ምን ነገ ደላታች ነገ ደላ ሁርሚ ነገ ይሄ እኮ ከፈጣሪ ከራሱ እንደ መስረቅ የሚቆጠር ነው። አዎ ከሱ ከራሱ መስረቅ። ያንዳንዱ አጥተት ወደ ዘመን መጨረሻ ተመራ። ሄሎ ምን ሆነ ነው? መረጃዎችን ከድሮኖች እየሰበሰብን ነው። አስክሬናቸው አልተገኘም። ምን ትእዛዝ ልሰጠህ እንጂ ልትሰጠኝ አይደለም። እዚህ ኬዝ ላይ አሳይን ያረኩ ከታተለ መጪ ሆነም ይመለስ ለከረባሶ አጥተው ጋጫን ጋጫሽካ ተመልሰን መተናል። በጣም ደስ ይላል። ምናልባት ወደፊት ደግሞ ሙሉውን እዚህ ቻናል ላይ ስለምንለቀው ካሁኑ እና ጓጓቸው ተመልካቾቻችንንም በጣም አው ደስ የሚል ስራ ነው። እነት ተወዱታላችሁ ብለን ተስፋ እናደርጋለን። ከቦረና በኋላ ወደ ሰከላ ማብረን ሄደን ነበር። በጣም ሰከላ ስንሄድ ደግሞ እጅግ የአባይ መነሻ እነት ከዚህ ቦታ ነው የሚለው ነገር በጣም ድንቅ ነበር። የሆነብን አይደል? ስለሱ ነው ዛ እንዳልከው ነው። ከቦረና በኋላ ኬንያ ሁሉ ገብተናል። ኬንያ ገብተን ሰርተናል። ቃገዛስተን በጣም ራሱን የቻለን የሆነ አንድ ሌላ ከለር ያለው አለ። ከዛ ወጥተ ደግሞ ወደ ሌላ ስቴ ደግሞ ወደ ሰከላ ስንሄድ ደግሞ ሰከላ ላይ ደግሞ የሚገርም ነገር ነበር ያየነው። ሰው ባህሪው፣ አኗኗሩ፣ ባህሉ፣ ወጉ ራሱን ደግሞ የተለየ ከለር ነው ያለው። ከዛ ባሻገር ደግሞ እኔ ለራሴ እንደ ታሪክም የማየው የተደመምኩበት የተገረምኩበት ሰከላ ላይ የአባይ መነሻ ምንጯን ሳይ ነው። ቺን የምታክል ነው ተብላ በቃ የተደነኩበት ነው። እውነት ለመናገር እውነት እቺ ናት። ከዚህ ተነስታ ነው ያን ሁሉ ሀገር አቋርጦ ያን ግዙፍ የሆነውን አባይን የምናየው እና ተአምር ነው የሆነብኝ። እና በጣም በተደጋጋሚ እንደውም ከይገረም ጋር በጣም ተደንቀን ነበረ ስናይ ነበረው። በጣም ተገርመም ነበረ። የእግዚአብሔርንም ድንቅ ነገር ያደነቅንበት ነገር ነው። እና ያንን ሰከላ ላይ የአባይን መነሻ ምንጯን በማየት በጣም ደስተኛ ነበርኩ። ኢቭን እዛ ያሉት ማህበረሰቦች ደግሞ ለዛች ምንጭ የሚሰጡት ዋጋ፣ ክብር፣ ቦታ ኢቭን እኛ እንኳ ስንሄድ በጥንቃቄ ነበረ ሲያዩን የነበረው። ከዛም ባሻገር እንደ ጸበልም ነው ጸበል። አዎ የአቡነ ዘርዓ ብሩክ ቤተክርስቲያን አለ እዛ ጋር። ተመልካቾቻችን ያዩታል። እዚህ ጋር የአቡነ ዘርዓ ብሩክ ቤተክርስቲያን አለ። እንደገና ምንጩ ከዛ ተነስቶ እንግዲህ ኢትዮጵያን ሙሉ ዞሮ በዚህ በቤኒሻንጉል በኩል ወጥቶ ሱዳን፣ ግብጽ ይሄን ሁሉ ቦታ ሲያካልል ከዛች ቦታ የተነሳ ምንጭ ነው ይባል። ምንጭ እንግዲህ ማን ያምናል? ግን እዛ ቦታ ላይ ሲሄድ ደግሞ ከነ ታሪክ ጭምር እንዴት አባይ እንደተባለ እንዴት ጊዮን እንደተባለውላ ታሪኩን ሲነግሩ እጅግ የሚያስገደምም ነው በጣም በትክክል። አሁን ይሄ ሁሉ እንግዲህ የቱራውያን ያነሳው ሐሳብ ትክክል። ስለዚህ እኛ ኢትዮጵያውያን ብዙ ያልተነኩ ታሪኮች ገና አልጅውን ማለት ነው። እኛ እንደውም ከተወሰኑ አሁን እኛ በዚህ ምክንያት እኛም ተገርመናል። የመጀመሪያው እንደውም በጣም ምን እላለሁኝ አንድ ፊልም በመጀመሪያ እኔ ሊነካኝ ይገባል ብያምናለሁ። እኔን ከነካኝ ኦዲየንሱ እንደሚነካው እርግጠኛ ነኝ። ያንን ነገር በእርግጠኝነት ሰዎች በእርግጠኝነት ውስጣቸው የሆነ ነገር ፊል ያደርጉታል። ያቺ የአባይ መነሻ ምንጭ ናት ሲባል ማንም ሰው ተነስቶ ማየትን ይፈልጋል፣ መመልከትን ይፈልጋል። እና እውነት ለመናገር እኔ በጣም ደስ የሚል ድባብ፣ ደስ የሚል ስሜት ነበረው። ውሃውን እየጠጣክ አቤት አለመርሳት ጥሩ ነው። ምን አለበት ብትረሳው፣ በጣም ደስ ይላል። ከዛ በኋላ እንግዲህ በሐረር መንዝ፣ ድሬዳዋ በጣም እጅግ ብዙ ኢትዮጵያ ዝዋይ ደሴቶች፣ እነዚህን ቦታዎቹ ላይ ሄደን ሰርተናል። በቅርብ ጊዜ ውስጥ እንግዲህ በኢቲአርቲ ሚዲያ ላይ እንለቅላችኋለን 18ቱንም ክፍል። እስከዛ በዲኤስቲቪ ደግሞ እየተላለፈ ይገኛል። እዛ ላይ ገብታችሁ አቦል 116 ላይ ማየት ትችላላችሁ ማለት ነው። የቱራውያን ፊልምን ማለት ነው።
ተስፋዬ እንግዲህ ዮትራውያንን አነሳን እንጂ እንዳሳብ እጅግ በጣም ብዙ ስራዎችን አብረንም ቱር አርገናል፣ አብረን ሰርተናል። ከዛ ባለፈ ደግሞ በህይወት ልምድ ደግሞ እጅግ በጣም ብዙ የኢትዮጵያ ክልሎች ከአፋር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሙሉ የኢትዮጵያ ክፍል ይደግ ሰርተህበታል። እነት ይሄን ስታይ አሁን ላይ ያለችበትን ደግሞ ያለንበትን ጊዜ ስታይ ኢትዮጵያ ሀገራችን ከዛ እስከዚህ ያለውን ድባብ ስታይ እነተኛ እንደዚህ መሆን ነበርብን ብላ ያሳስብም አንዳንድ ጊዜ እጅግ በጣም አንዳንድ ጊዜ ያበድን ያህል ስሜት ይስማኛል። አብደናል ማለት ምን እንደምናደርግ ምን አቃይ መስለኝም እንጂ እንዳልከው በስራ አጋጣሚ በተለያዩ ቦታዎች ላይ ሄደን ነበር። አፋር ከይገርም ጋር አብረን አንድ ወር ያህል ቆይተን ነበር። የሚገርም ድባብ፣ የሚገርም ታሪክ፣ የሚገርም የመልካ ምድር አቀማመጥ፣ ማህበረሰቡም እንደዛው የሚገርም ነገሮችን አርየን ይሄ የኛ ነው፣ ይሄ የኛ ውበታችን ነው። ወደ አማራውም ስትሄድ የተለያየ አኗኗር ስታይል አቀማመጡ፣ ወደ ደቡብም ስትሄድ ተመሳሳይ፣ ወደ ሌላም ስትሄድ በብዛት ተመሳሳይነታችን እጅግ ደስ የሚል የተለያየ ከለር ግን ውበት የሆነ ነገር ነው። ያ ሁሉ ደግሞ ጥቅልል አድርጎ ደግሞ ፈሪሃ እግዚአብሔር ያለባት ብዙዎቻችን ኢትዮጵያውያኖች በእስልምናውም እምነት ተከታይ የሆኑ ፈሪሃ ፈጣሪያቸውን የሚፈሩ በክርስትና እምነትም ተከታዮች አሉ፣ ፈጣሪያቸውን የሚፈሩ ኢትዮጵያውያኖች ነበር። አሁን ግን ያ ነገር ጠፍቷል። ምን እንደሆነ አላቅም። ሁሉ ነገር ድብልቅልቅ ብሎብናል። እንደው ለምን አየኸኝ የሚለው በዛ። እኔ እንደው ማናንደ ቀን በጣም የሚገርመኝ ድሮ እንቅፋት ሲመጣ መንገድ ስትሄድ በእርግጠኝነት በዙሪያ አንድ 10 ሰው እኔ ልደፋለሁ እኔ ምናምን የሚል ሰው ማአት ሰው አለ። አሁን ግን የለም። ትን ሲልህ ትንታህን እንትን ለማድረግ እኔን አይሶ አይሶ ዋ ምናምን የሚል ሰው አለ። አሁን ግን የለም። እና አንዳንድ ነገሮቻችን ኢቭን በጣም ቀላል የምንላቸው ነገሮቻችን እየጠፉብን መጥተዋል። ሰው ያን ያህል እየተራራቀ መጥተዋል። በፊት ላይ ቅርብ ነበርን፣ ጎረቤታሞች ቅርብሮች ነበርን። እንዴ አስበው፣ ዛሬ እንደውም ልደታ ነው። ለልደታ የሚሰበሰበው ሰው ብዛት ክርስቲያን አይል ሙስሊም አይል እነገሌ ቤት አለ ተብሎ ልደታ አለች አይደል ማርያም ተብሎ ተበልቶ ተጠጥቶ ተጫውተው ተነጋግረው ችግሮቻችን ፈተው የተጣላት ታርቆበት እዛው ሰፈር ውስጥ ማህበራዊ ሴታችን ከፍ የሚልበት በጣም እገሌ እኮ አጥፍተሻል፣ እገሌ እኮ አጥፍተሃል። ኢቭን አልፎ ተርፎ እኮ ቤት ውስጡ ሊገባል ባልና ሚስትን ያስታርቃል። በጣም ያ እሴቶቻችን ጠፍቷል። አሁን ያ የምንወዳቸው ነገሮች ሁሉ ጠፍቷል። እና እኔ እንደው ኖር የሚባለው ነገር ሁሉ እየተዘነጋ መጥቶ አሁንማ በቃ ምን የብዙ ነገሮቻችን እያጠፋ ነው ነውና የሚመለሱበት ቀን ይናፍቁኛል። እውነት ከፈጣሪ ጋር የሚመለስበትን እንደ ልቦና ሰከን ማለትን ረጋ ማለትን መደማመጥን እኔ ብቻ ነኝ ልክ ማለት አይደለም፣ የዛ ሰውዬን ማድመጥ መቻለን በቃ እኔ ብቻ ላውራ እኔ ብቻ ልደመጥ እኔ ብቻ ልክ ነኝ የምንልበት ዘመን እንደ ቢጠፋ ደስ ይለኛል። ምክንያቱም አሁን በመነጋገር ውስጥ መደማመጥ ይኖራል፣ በመደማመጥ ውስጥ መግባባት ይኖራል፣ በመግባባት ውስጥ ሰላም ይሰፍናል። ስለዚህ ይህንን ነገር በደንብ ልናጣጥመው ይገባል። ጥቂት ሰዎች ናቸው ይህንን ነገር የማይፈልጉት። ተማርን የሚሉ በጣም ፊደል ቆጠርን የሚሉ በጣም ታሪክ አወቅን የሚሉ በጣም ባለፈው ለታ አንድ አርቲስት ቲቪ ላይ ያየው ነበርና ማሩ ባላገሩ የሚባለው የተማረ ይግደለን ብለን ብዙ ጊዜ ያለ አይደል? የተማረ ይግደለን ብለን ተሳለን አለ። እነሱ ልጅ አሁንም እየገደሉን ያሉት የተማረ ይግደለን ማለት ነው። በፊት እኔ ጋ ሁሉም ጋ ይኖራል ብዬ አስባለሁ። የግድ ባደግንበት ማህበረሰብ ብቻ ሳይሆን ሙሉ ኢትዮጵያ ስለነበረ አስክሬን እንኳን ሲመጣ እኮ ተነስተን እኮ የሚሄድ ቆሞ ቁጭ አለ ቆሞን አስክሬን ክብር ነው ብሎ የሚያሳልፈው እንግዲህ የሞተ እንኳን። አሁን ግን በሳት እያቃጠለን እንሞቃለን፣ የሰው ልጅ ወርታይ ዘግዝቀን እንሰቅላለን። ማለት ያላረግነው ነገር የለም። ኧረ በጣም አለማየሁ ዋሴ ባለፈው ታየው ነገር ሲናገር ሰምቼው በጣም ነው የወደድኩት። በጣም አዎ፣ በቃ እኛ ያልሞከርነው ነገር የለም። ሰውን መዘግዘቁን ዘግዝቀናል፣ ማቃጠሉን አቃጥለናል አለ የሰው ልጅ ማረዱን አርደናል፣ በጥይት መምታት ሁሉን ነገር አርገናል። በዚህ ምድር ላይ ያሉት ክፋቶችን ሁሉ ሰርተናል፣ ሁሉ ነገር ሰርተናል። እውነቱ ነው፣ ሁሉ ነገር ሰርተናል። ምንድን ነው ያላረግነው ነገር? ፈጣሪስ እንዴት ብሎ ነው የሚታረቀን? እውነት ነው። አሁን ግን ቆም ብለን ማሰብ ያለብን እኛ እናልፋለን፣ ልጆቻችን እቺን ሀገር ይረከቧታልና ለልጆቻችን ምን አይነት ነገር ነው የምናስተላልፈው? ይሄንን ስታይ
ያደማሃል ውስጥ በጣም። አንዳንዴ ደግሞ አብረን እንደወጣ ነው ብዙ ቦታ ወተናልና ወተ ስታይ ደግሞ ያለው ተስፋ ደግሞ ሌላ ተስፋ ይዘራብሃል። ባይ ዘ ወይ ገጠሩ ክፍል አካባቢ ያሉ ሰዎች እንደው እነሱ አልተማሩም ምንላቸው ሰዎች እጅግ ከኛ እጅግ እጥፍ እጥፍ ተምረዋል። በጣምም እንዴት እንደሚንከባከቡን አይታ እንዴት አርገው በጣም የኛ ምቾት እንደሚጠብቁ በጣም ሶ ይሄ ነው እኮ በቃ ፍቅር ይዤ እንድመለስ ነው ያደረጉኝ። እዛ ቦታ ላይ ምን ነው ደግመን ብንሄድ እንዲሉን ያደረጉት እንጂ አረዚህ ሁለተኛ እዚህ ቦታን መጣም ያልንበት አንድ ቦታ የለም። አይተከዋል እንግዲህ ማለት ነው ወተስ ይባል ትዚል እንደሆነ ብሆነ ነገር ይዞ በቃ ምንም እኮ አይደለም በገንዘብ አለ መዛም በነዛ ካልጠጣክ ተበላ ወደ ተገዚ የሚቀርብ እንግዲህ አሰብ ነው ምንም የተከፈለ በነገራችን ላይ ሁሉም ቦታ ነው እና ይሄ ነገር ይሄንን ስታይ ተስፋ ታረጋለህ እውነት ነው አለ ትላለህ። አንድ አሃዝ ይወጣ ነበር የፌስቡክ ኢትዮጵያ ውስጥ የሚጠቀሙት ብዛት ህዝብ ብዛት 6 ነጥብ ምናምን ሚሊዮን ህዝብ ነው ምናምን ባለነገር አይቼ ነበር የዛሬ አመት ወሬ ዛሬ 6 ወር አካባቢ የኢትዮጵያ ውስጥ ከ110 ሚሊዮን ህዝብ በላይ ነው ይባላል አይደል ሶ በጥባጮች እኮ እዛ 6 ሚሊዮን ውስጥ የተሰከሰጉ ጥቂት ሰዎች ናቸው በጣም ይሄን ሙሉ 110 ሚሊዮን የኢትዮጵያ ህዝብ እየበጠበጡ ያሉት ጥቂት ሰዎች ናቸው በጣም ይሄን ደግሞ ከሚያናድደኝ በጣም አው እና ምን አይነት ሀገር ለልጆቻችን ምናስረክብ ይሄንን ስናይ ሁላችንም የቤት ስራ አለብን ለልጆቻችን ምን ነው ምናስተምረው ጥላቻን ነው አንዳንድ ጊዜ ብቻ ደስ የማይሉ ትምህርት ቤቶች ላይ የምንሰማቸው ነገሮች አሉ ህፃናት በቃ አይምሯቸው እንዲበከል ያንን ነገር እንዲጠሉ የሚያረጉ መምህራንም ሆን ተብለው ይሄንን ነገር እንዲይዙ እንዲቀርጹ ካሁኑ ጀምሮ ይሄ ጽንፈኝነት ዘረኝነት ውስጣቸው እንዲይዝ አድርጎ የሚያስተምሩ መምህራኖች አሉ። በደንብ እኔ በራሴም ስላጋጠመኝ ነው በደንብ ማለት ነውና እንደዚህ ያን ነገሮች አሉና ይሄንን መቆጣጠር የኛ ፋንታ ነው። እኛ ከተቆጣጠር ነው ነገሮች ይሳካሉ ቢያስባሉ። ሁሉም የራሱን የቤት ስራ መስራት አለበት። ተማርን የሚሉትም አንዳንዴ እንዳልተማረ ሰው ቢኖር ጥሩ ነው። በጣም ለምን ያልተማረ ሰው ነው አገሪቷን እየጠበቀ ያለው እነት ለመናገር ማለት ነው። በትክክል በትክክል እና ተማር ነው ያለው። እኔ እንደውም ምንድነው ሁሉም በተሰጠው ሙያ ወይም በተሰጠው መክሊት የቤት ስራዎቻችንን መስራት መቻል አለብን ብያምናለሁ። የአርት ሰው እንደ አርት ሰው ሰላምን መስበክ መቻል አለበት ወይም ደግሞ ተስፋን ማሳየት መቻል አለበት። ዶክተሩም ደግሞ በተሰጠው ልክ ሰውን እንዴት አድርጎ በበጎነት መደገፍ መርዳት ማገዝ እንዳለበት በደንብ እንዲታይ ተደርጎ መስራት መቻል አለበት። አመራር ላይ የሚያሉትም ሰዎች ተመሳሳይ አንዳንድ ጊዜ ወርደን ሰዎችን እንዴት አድርገን ነው ሰላምን ማስፈን የሚቻለው? በበጎ መስራትን አንድነትን ህብረትን በተለያየ መልኩ ስንሰብከው ጥሩ ይመጣል ብዬ አስባለሁ። ምክንያቱም የሰበክነው በመጥፎ መልኩ ሁሉም በተሰጠው ልኬት ነበር የሰራ። አሁን ደግሞ ሲንቀይረና ዘ ሪቨርስ አድርገን ደግሞ ሁላችንም ሰላም ብቻ ብናወራ ተመልሶ ያ ነገር ይመጣል ብዬ አምናለሁ። የኔ ጥያቄ እንደውም ቀጣይ ጥያቄ እሱ ነበርና ይሄ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር እንደሚባለው ማለት ነው። ትክክል። የአርት ሰው ህዝብን መለወጥም ልካውን ወጣት ለጥፋትም ለልማትም ቅርብ ነው እንደሚባለው የአርት ሰው ህዝብን ለመለወጥም ህዝብን ለማበላሸትም በጣም ቅርብ ነው። በደንብ አሜሪካ ትልቁን ገቢ የምታገኘው ከአርት ስራዎቿ ነው። አዎ ኢኮኖሚካሊ ሰፖርት የሚያደርጓት ባህሏን እምነቷን ወጋን የምታስተላልፈው በአርት ነው። ትክክል። ህንድ ብትሄድ እያንዳንዳቸው ስራዎቻቸው ላይ ባህላቸውን እምነታቸውን ወጋቸውን ልማዳቸውን ሁሉ ነገር ያስተላልፉበታል። ትክክል። ናይጄሪያ ብንሄድ ይሄ አሁን ሶሻል ይሄ ኢንዲጂነስ ፐርፎርማንስ የሚባሉ ይሄ ሪቹዋል ፐርፎርማንስ ሪቹዋል ሴሪሞኒ የሚባሉት ነገሮች እያንዳንዱን ነገር ያስተላልፉበታል። ትክክል። ባህላቸው ነው። ትክክል። እኛ ጋር ስትመጣ አለያ ነገር የለም። ምንድነው የምናስተምረው? የተገላለጠች ሴት የኛ ባህል ይመስል ብቻ ለመናገር ራሱ የሚከብድ ማለት ነው። ልጆቻችን ምንድነው የምናስተምረው? እውነት ነው እንዴ? ነው ልጆችን የሚቀርጽ ባህላችን ነው። እውነት ለመናገር ፊልሞች ብዙ ነገሮችን ይገልጻል ብዬ አስባለሁ። ምክንያቱም ባይን ያየው ነገር ብዙ ጊዜ አይምሮ ላይ ይቀራል፣ ልቦና ላይ ይቀራል። እኔውን ስትጋብዘኝ እዚህ ወደዚህ ወደ አገልግል ፕሮግራም ላይ ስትጋብዘኝ መጀመሪያ ያልከኝ ያበሻ ልብስ ይዘና ነው ያልከኝ እና የምር ደስ ነው ያለኝ። ምክንያቱም በቃ ይሄ ነው የኛ መገለጫችን። በቃ ስለዚህ ፊልሞቻችን ላይ ለምንድን ነው ማንጠቀመው? ያበሻ ልብስ ለብሼ ነጭ በነጭ ለብሼ የሆነ ዝግጅት ቦታ ላይ ከመታይልክ የሆነ የቱርክ ሙሉ ሱፍ ለብሼ መታየትን እንፈልጋለን። እና የፊልሞቻችን ከፍታና ዝቅታ በመናረጋቸው ነገሮች መዝናቸውና ብዙ ነገሮቻችንን እያጣናቸው እንመጣለን።
በጣም ሌክጀሪ የሆኑ ቤቶችን እናሳያለን፣ ሌክጀሪ የሆኑ መኪናዎችን እናሳያለን። እርግጥ አለ ለካራክተሩ የሚያስፈልገው ወይም ለታሪኩ የሚያስፈልገው ነገር ተቀምጣቸዋል። ነገር ግን የራስን ደግሞ እሴት ደግሞ ልታወጣባቸው የምትችልባቸው ማአት መንገዶች በጣም አሉ። አንዱ እንደውም ቀድመም እንደው ወደ ኋላ እንዳንመለስ እንጂ ኢትዮጵያውያን ላይ ያየነው ይሄንን ነው። አንዳንድ ጊዜ እንደውም ወደ ቦረና የራስ ይሄ ቅብ ምናምን ተቀብተው ምናምን ያንን ባህል ያንን ዝግጅት ኦዲየንሱ እንዲመለከተው ማድረግ አንዱ እውቀት ማስጨበጥ ነው። ይሄ ነው አቅጣጫ ማሳይ። ከፊት ከኦዲየንስ በፊት እየቀደምክ መሄድ ይሄ ነው የአርቱ ስራ። ምንድን ነው ብሎ ይደረስበት ይደረስበት እኛ ፍንጭ መስጠት ነው። ትክክል። ነገር ግን አሁን ምንድን ነው የተወሰነ ወቅት ላይ የሆነ ላይ ተርን አደረገ ፊልሞቻችን። ምክንያቱም ኦዲየንስ በፊት የነበሩት እንትን ጸሐፊያኖችን በላቸው ወይም ፖሊስ የሚያደርጉትም ሰዎች ከኦዲየንሱ በፊት እየቀደሙ ነበር የሚሰሩት። አሁን እኛ ከኦዲየንሱ ኋላ ሆነናል። ኦዲየንሱ የሚፈልገውን ነው የምንሰጠው። ለምሳሌ መሳቅ ይፈልጋል፣ ኮሜዲያን ነገር ይፈልጋል። እና በዚህም በዛም ብለህ በሽሮና በበርበሬም በምንም አሰቀ መስጠት ማግኘት ብር። ስለዚህ ጠቋሚ ሳንሆን እኛ ተከታይ ሆነናል። አሁን የተመልካች ተከታይ ሆነናል። ተመልካቹ ምንድን ነው የሚወደው እያልን ያለ ነው። በእርግጥ አንዱ ትልቁ ችግራችን ያው የፋይናንሻል ጉዳይ ነው። ኢኮኖሚ ዓለም በቃ የብር ማጣታችንም ያን እንድንከተል አድርጎናል። ግን አንዳንዴ መዋጋ መክፈል የሚገባንን ነገርስ እየከፈልን ብንሄድ ብያምናለሁ። ትውልድን ከመቅረጽ ሀገርን ከማዳን አንጻር ዋጋ የምትከፍልባችሁ አሉ። እነዚህ አይነት ነገሮችን ያንንም እየሰራ የበለጠ ደግሞ ሞር ዋጋ እየከፈልክ ደግሞ እንደዚህ አይነት ነገሮች መስራትን ከትውልድን ባሻገር ሀገርን ማዳን ነው። እና ይሄ ደግሞ መንግስትም ሰፖርት ሊያደርግ ይገባል፣ ሊደግፍ ይገባል፣ አቅጣጫዎች ሊያሳይ ይገባል። ነገሮች ሁሉ ክፍት ሊሆኑ ይገባል። ግን አሁን የአንዳንዴ አሁን ያሉበት ቦታ ላይ ስትመጣ በጣም ነው የሚያሳስበ። እንደው አንዴ እንደውም በሆነ ጉዳይ ላይ አነሳንና ይሄ ባህልና ቱሪዝም የሚባለው ጉዳይ ምንድን ትርጉም አለ? እንዲ ትርጉሙ ምንድን ነው? ባህል ሲጀምር እኮ እኔ አሁን ሁሌ የማስበው በእውነት ባህልና ቱሪዝም ተብሎ የተቋቋሙ ተቋም ምንድን ነው ትርጉሙ? በፊልሞቻችን ባህላዊ ነገርን ባህልን እሴትን የሚያሳይ ፊልም በአመት አንድ ቢመሰራ ምን አለበት? በቃ ደራሲ ጠርቶ ፕሮዲሰር አወዳድሮ ጨረታ አውጥቶ በጀት መድቦ እስቲ አንዱን የሆነ ቦታ ክልል ወይም ደቡብም ሊሆን ይችላል፣ ምስራቅም ሊሆን ይችላል፣ ሰሜንም ሊሆን ይችላል፣ ምዕራብም ሊሆን ይችላል። አንዱን ስራ በተመለከተ ይህን ስራ በአንድ አመት ሁለተኛው አመት ላይ ለአርቲስት ፊልም እያለን ለምን ራሱ ፕሮዲስ አያደርግም? ለምን አያሳይም? ምንድነው ቦታው? ምንድነው ስራው? ብዬ ሁሉ ጥያቄ ነው ያለብኝ። እኔ ባልነበረው ራሱ ማቆ ብሔር ብሔረሰቦች ቀን ሲመጣ የዛ ቀን እና አንዳንድ የባህላዊ ሲምፖዚየሞች ሲዘጋጁ ምናምን ከዛ ውጪ ባህልና እንደ ባህል እንደ ቱሪዝም ሰዎች ቱሪስቶች መጥተው እንዲጎበኙ የቱሪዝም ቦታዎች መዳረሻዎች እንዲታዩ ነው አይደል አላማው? ታዲያ እዚህ ከባድ ነው፣ ከባድ ነው። እሺ ዋን ተጣጣ ይሻላል። ውድ ኢቲ አርት ሚዲያ ቤተሰቦች እንግዲህ ቻናላችን ኢቲ አርት ሚዲያ ነው፣ ፕሮግራሙ ደግሞ አገልግል ነው። ቻናላችን ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የምንለቃቸው ቪዲዮዎች ሁሌ ወደ እናንተ እንዲደርሱ ደግሞ የደውል ምልክቱን መጫናችሁን አይርሱ። አንድ ቁጥር ላስነሳ። እሺ፣ አንድን፣ ሶስትን፣ አምስትን፣ 12 ኦኬ፣ 12 እስቲ ሚካኤል 12 12 12 ስነቃል እንዳትለኝ። አዎ፣ እንግዲህ ያው አላማው ምንድነው? ስነቃል ሐሳብና መንገድ ዳሽ አያልቅም። ደርሰበታ ግን አስተካክለው። ሐሳብና መንገድ አይቋጭም አይሆንም ወይም ያ የመጀመሪያው ላይ ነው ያለው ግን አልቅም ምን ሊሆን ተመክሯል። ሐሳብና መንገድ ወልሞ አግኝተኸዋል። አያልቅም ነው ግን ትንሽ ብታስተካክለው የመጨረሻ እድል ስጥክ። ሐሳብና መንገድ ተመልካቾቻችን ምናልባት ካወቃችሁት ኮሜንት ላይ ጻፉ። እኔ እንጃ እንግዲህ ወይ ማለቂያ የለውም ማለቂያ የለውም። ሐሳቡ ላይ ታስባለህ፣ መንገድም መንገድ ነው፣ ማለቂያ የለውም። ሐሳብና መንገድ አያልቅም። አዎ ያው ማለቂያ ነው። ተመሳሳይ መሰለኝ። ያው አግኝተዋል። እናስተካክለው። እናስተካክለው። ተስፋዬ አሁን እኮ ነው የሰራሁት። ለጤነት ጥሩ ነው። አሁን ነው የሰራሁት። አይ ለጤነት ጥሩ ነው። ለንገር ብዬ ነው። ምናልባት ከመጨረሻ ጥያቄዎቼ በፊት አንድ ቁጥር ላስደግመ። እሺ፣ አንድ ልስጠው፣ አንድ እድል ልስጠክ። እንግዲህ ከጀርባ ፕሮዲሰሮቻችን አንድ ስጠው እያሉ ነው። እሺ፣
አንድ ከሆነ አራት አራት ቁጥር አዎ ሽልማት ናት አራት አራት ቁጥር ሽልማት ናት ምንድነው ባፍ ብዙ ጊዜ ባፍ ይገባል ይባላል አይደል ሽልማት ነው አዎ ለለቱ ውድ ስጦታ ይላል በስማ እስቲ አቀብሉን እስቲ ከዛ ጋር የለቱ ውድ ስጦታ ምን ይሆን እናመሰግናለን የለቱ ስጦታ ይላል እኔም አላቆም እስቲ አብረና ይዋለን ጅግ በጣም ደስ የሚል ለዋኪ ግን አንዳንድ ጊዜ ያፈን ነው የምታገኝ ማለት እውነት ነው እውነት እኮ ሽልማት አልክ ሽልማት አልክ ሽልማት ደግሞ ሽልማት ብለ የአምስት ብር ካርድ አግኝተ ነበር ታዲያ ፕሮግራሙ አገልግል ነው ሀገርኛ ፕሮግራም ነው ያው ጎጎኝ ነው ራስ ለማለት እንዲያል ነው ተመልጋች ይሄ ነው ዋው እንግዲህ በባህላዊ ልብሶቻችን ያጌጡ እንስቶቻችን ናቸው እንደገና ደግሞ ጥልፍ አለው አብስትራክት ስዕል ነው በጣም የሚያምር እጅግ ደስ ይላል ቤት ላይ ቢሰቀለው በጣም እጅግ በጣም ውብ የሆነ ነው በጣም ይሄ አለ እና ሌላም አለ መሰለኝ በሽበሽ ነው አታ ዲ ይሄ ደግሞ ሁሌ የኢቲአርቲ ሚዲያ ያገልግል ፕሮግራሞች ፕሮግራም ላይ እንግዶች ሲቀርቡ እንደው ፕሮግራሙ እንዲያስተዋውሱት አንገታቸው ላይ እንጣል እንዲያረጉት በሀገር ቀለም ያጌጠ እስከርባለው እንግዲህ ሁለቱን ኢቲአርቲ ሚዲያ አሁንም አመሰግናለሁ በጣም እጅግ አድርጌ ነው አመሰግናለሁ ዴ በጣም ነው የሚያምረው በጣም ደስ ይላል ትልቅ ስጦታ ነው ትልቅ ስጦታ ነው የተሰጠኝ አዎ ደስ ይላል እንደዛ ዴ በጣም እንጂ እውነት በጣም ደስ ብሎናል የኛ እንግዳ ስለሆንክ ተስፍዬ እኔ በጣም ደስ ብሎኛል ድጋሚ ደግሞ በሌላ ነገሮችም ተገናኝተን እንደምናወራ በጣም እርግጠኞች ነን ዛሬ እንግዲህ ቃል እንትን በገባህልን መሰረት ጥርስን አስነቅለን የመጣው እውነት የኢቲአርቲ ሚዲያ ቤተሰቦችን አክብረክ ስለመጣህ እጅግ አድርገን እናመሰግናለን እኔም በጣም ነው ማመሰግነው እስቲ ቆይ እኔ አንድ ልጨምርለት እስቲ አንድ ቁጥር ሳልቀጣማ ዛሬማ በፍጹም አትቀጣኝም 6 ቁጥር አትቀጣኝም እሺ ይሄም ሽልማት ነው ሽልማት ነው ባዲ ቴኳንዶ ይሰራል ሸፉ ተስፋለም ለድርድር የማያቀርባቸው 3 ነገሮች ለድርድር 3 ነገሮች ብቻ በእምነቴ እምነት በቤተሰቦቼ ቤተሰብ በልጆች በልጆ እሺ ቤተሰብና ልጆች እንትን ይላሉ እሺ እምነት በሀገር እና በሀገር እምነት ቤተሰብ ቤተሰብ እነዚህ በቃ ምንም ለድርድር የሚቀርቡ አይደሉም አይሆንም አብዛኛው ኢትዮጵያን በእነዚህ ነገር አይደራደራም ዴ በፍጹም እናመሰግናለን እንግዲህ ሀገር ቤተሰብ እምነት ለድርድር የማይቀርቡ ናቸው እነት የብዙ ኢትዮጵያኖችም መልስ ይመስለኛል ትክክል ተስፋ የመጨረሻ በመጀመሪያ አክብረን ስለመጣ እጅግ እናመሰግናለን የኢቲአርቲ ሚዲያ ቤተሰቦች እዚህ መጣ ከኛ ጋር ይሄንን ቆይታ ስታረክ በተለይ አንድ ወደ አንተ መድረስ የሚፈልጉ የኪነጥበብ ሙያው ላይ ለመግባት የሚፈልጉ እጅግ በጣም ብዙ ወጣቶች አሉ ያሳለፍክባቸው በጣም ብዙ መንገዶች አሉ ፈተናዎች የተሞሉባቸው ደስታዎች የተሞሉባቸው ምናልባት አለመሳካትም ስትራግሎችም የሚበዙባቸው ሊኖሩ ይችላሉና ይሄ ነገር ሳይሰናክል ዛሬ ተስፋለም እዚህ ጋር መጥቷል ገና ወደፊት ነው ብዙ ስራዎችን እንሰራለን ይሄንን ለሚያው ይሄንን ለሚናፍቁ ሙያውን ለሚፈልጉ ወጣቶች ምን ታስተላልፍላቸዋለህ? የራስ ጥራት ይፈልጋል የመጀመሪያው ሰው በመጀመሪያ ነው አሁን ለምሳሌ ሁሌ የምናገረው ነገር ምንድነው ሰዎች የራስን ስሜት ማዳመጥ መቻል አለበት የመጀመሪያው ወይም ነገሌ ስለሆኑ ብለህ ያልተሰጠህ ቦታ ወይም ባልተሰጠህ መንገድ መሄድ ከባድ ነው ብዬ ነው የማስበው ስለዚህ ራስን ማዳመጥ መጀመሪያ ምንድነው የኔ ፍላጎት አርት ውስጥ ነው ያለሁት ወይስ ህክምና ውስጥ ነው ያለሁት ኢንጂነሪንግ ውስጥ ነው ያለሁት የትኛው ጋር ነኝ ያለሁት ያን ይፈልጋል ብዬ አስባለሁ ከዛም በኋላ ፈተናዎች አሉ በየትኛው ሙያ ውስጥ ነው ፈተናዎች አሉ ያንን ፈተና ጥንካሬ ወይም ተስፋ ባለመቁረጥ መታገል መቻል ነው እንጂ ሁሉ ነገር አርጋ ባልጋ ሆኖልህ አይኖርም ያ ደግሞ ከሆነ ደግሞ ጣምም የለውም ጣም የሚኖረው መውደቅ መነሳቱ መሮጥ መቅረቱ ምናም ሲኖር ነው ትግሉ ሲኖር ነውና ሁሉም ሰው ወደዚህ አርቱ ወደ አርቱ ሲመጣ ብዙ ነገሮች ያጋጥሙናል ማአት ነገሮች ያጋጥሙናል እነዛን ነገር እጅግ በጣም
በሳል በሆነ መልኩ ማለፍ መቻል አለባችሁ ብያምናለሁ። እንዳጋጣሚ ሆኖ ዩኒቨርሲቲ ማውን ገብተን ምናምን ነገር ከአዳዲስ ልጆች ጋር ተገናኝተን አብረን የተማርን ልጆች አሁን አላያቸው እና ምን ወዴት ሄደው ነው? አብረን ተምረን ወዴት ነው ያሉት? ምክንያቱም ያን ያህል አመት አራት አመት ያህል ደክመዋል። ስለዚህ ለምንድን ነው ያልወጡት? ለምንድን ነው ያልታዩት? የነበራችሁ የተሰጣችሁ ልኬት ያነበረ አልነበረም እስክል ድረስ ማለት ነው። ስለዚህ ወይም ደግሞ አሁን አንዳንዶቹን አግኝቻችሁ ጠይቃቸው ተስፋ የቆረጡበት የደከሙበት ልክት ሲሉ አሁንማ ምን ደክመን ለፍተን ምንም ስራ የለም እስከ ማለት። ስለዚህ የግዴታ ስራ መፍጠር አርቱ ደስ የሚል ፓርት ከሌላው ምንድን ነው? ፈጠራ ሁሌ ውስጥህ ካለ መፍጠር ትችላለህ። ያንተ ትግል ያንተ ጉልበት ይፈልጋል እንጂ አይምሮ ካለ ራሱን የፈጠርክ አርትን ገና አልተነካበትም። ባይዘው አልተነካም፣ የአርት ቢዝነስ አልተነካም። ስለዚህ በመዳሰስ መቻል አለብንና ተስፋ ሳይቆርጡ የግዴታ ትወናና ትወና ብቻ ሳይሆን በትወና ውስጥ ዳይሬክቲንግም አለ፣ በትወና ውስጥ ሌላም ነገርም አለ፣ በትወና ውስጥ ራስን ፕሮዲውስ ማድረግም አለና ራሳቸውን ፕሮዲውስ አድርገው ወይም ራሳቸውን ጠንከር አድርገው ተስፋ ሳይቆርጡ ይቀጥሉ ማለት ፈልጋለሁ። ይህን ነው እንጂ በእርግጠኝነት የኔ የህይወት ተመክሮ ለሌላ ሰው ለመሆን ይከብዳል። ምክንያቱም ብዙ ጊዜ ምንድን ነው ብዬ አምናለሁኝ፣ እኔ አይከብድም ነው ያሳለፍካቸው ነገሮች ሌሎቹ በደንብ ተመክሮ። አንዳንዱ ደግሞ ያንን ነገር ለምሳሌ ለእኔ በጣም ቻሌንጁ ከባድ ነው ያልኩት ያ ልጅ በጣም በቀላሉ ሊያልፎ ይችላል። ስለዚህ የኛ አቋም የኛ ውስጣዊ ጥንካሬያችን የሚወስ ነው። ምክንያቱም ያንን ነገር እኔ አሁን በጣም ከባድ ያልከው ለአንተ ህይወት ለእኔ በጣም ቀላል መንገድ ላልፎ የሚችላቸው ነገሮች አሉ። ስለዚህ ብዙ ጊዜ ምንድነው በአጠቃላይ ጥንካሬ የውስጥ ጥንካሬን ይፈልጋል፣ ተስፋ አለመቁረጥን። እጅግ አድርጌ አመሰግናለሁ ይህ እንግዳ ስለሆንክ። እንደው ተስፍሽን የወትራውያን ፊልም እየታየ ነው ዲስቲቪ ላይ፣ ምናልባት ተደጋግሞ ሌላ ጊዜ የሚቀርብ ይችላል። ሌላ ተስፍሽን በምን እንጠብቀው? እንግዲህ የተለያዩ አሁን እንግዲህ ልሰራቸው ያሰብኳቸው ፊልሞችም አሉ፣ የተዘጋጀሁባቸው ነገሮችም አሉ። አሁን ግን እስቲ ደግሞ ባለን ብትሰጠን እንደው ትንሽም ብትሆን በስማችን አንዳንድ ነገር ብንሰራ አሪፍ ነው የሚል አንድ እንግሊዝ ሀገር የሚኖር አንድ ወንድም አለን። እሱ ጋር በመነጋገር አፋ ቲዩብ የሚል አፋ ቲዩብ የሚል ከፍተናል። ያ ቲዩብ ምንድን ነው? በጎ ነገር መስራትን አሁን ለምሳሌ የተጎዱ ሰዎችን እዛ ሄዶ መጠየቅን መጠየቅ ብቻ ሳይሆን ስለሌሎች ሰዎች እንዲያዩዋቸውና እርዳታ እንዲያደርጉላቸው እንዲጎበኙዋቸው እንዲደግፏቸው ጥቆማ መስጠት ነው። አፋ ኤኤፍኤ አፋ ቲዩብ የሚል ነው። የተወሰኑ ስራዎችን ሰርተናል። የሚገርም በለንደን የሚኖሩ ደጋግ ኢትዮጵያውያኖች አሉ። እነሱ በመተባበር እንግዲህ በማስተባበር ይሄ ወንድሜም በደንብ እየታገለ ስራውን ሁሉ እርግፍ አድርጎ ትቶ ይህን ብቻ በመስራት የሚገርም ቅን የሆነ ልቦና ያለው ልጅ ነው እና ይህንን ቲዩብ ከፍተን በጣም እየሰራን ያለ ነው። በዚሁ አጋጣሚ እንድንጎበኛቸው የምትፈልጉ ካሉ እናቶች፣ አባቶች፣ ወገን የሌላቸው አሁን አንድ እናት እንደውም በጣም ያዘነው ለፋሲካ ስጦታ ልንሰጣቸው ሄደን እንግዲህ ኦልሞስት በትዳር ህይወታቸው ወደ 57 ዓመት ይሆናሉ የኖሩት ግን ልጅ የላቸውም ወገን የላቸውም እና ወገባቸውን ታመው በጣም በቃ መነሳት መቀመጥ አይችሉም። እኚህን እናት ነው እንግዲህ በሆነ አጋጣሚ ሰዎች ጠቁመውን ሄደን ጎበኘናቸው፣ አየናቸው። ከዛ በኋላ ደግሞ ሰዎችም እንደዚሁ እየመጡ እየጎበኟቸው ይገኛሉ። ተመሳሳይ እንደዚሁ ደግሞ የ27 ዓመት ወጣት ልጅ የአይምሮ እድገት ውስንነት ያለበት ልጅ እንደዚሁ ተጠቁመን ሄድን፣ አየነው። እውነት ልብን ይነካል። ለሱም እንደዚሁ ከጎበኘ ነው በኋላ ደጋግ ኢትዮጵያኖች ደግሞ በጣም ቅን እኮ ነን። የምር ይህን ስታስበው በጣም የማያልቅ እንደው ተነግሮ የማያልቅ ብዙ ደጋግ ኢትዮጵያኖች አሉና ለልጁ የሚያስፈልጉትን ነገሮች አልፎ ተርፎ በደንብ ልነግር ከምችለው በላይ ሌሎቹ ሴት አሉ እስኪባል ድረስ እንዲህ አይነት ነገሮች ቅንነት ስራ የሚሰሩ ኢትዮጵያኖች አሉና እነዚህን ሰዎች በምን አሰባስበን ይዘናቸው እንሂድ የሚል ሀሳብ ይዘን ነው አፋ ቲዩብ የሚል የከፈት ነው። ስለዚህ እንግዲህ ይህንን ቲዩብ ሰብስክራይብ በማድረግ ቤተሰብ እንድትሆኑን እንጠይቃለን። ውጪ ያላችሁ በተለይ ለንደን ያላችሁ ኢትዮጵያውያን ይህንን ቲዩብ ተመልክታችሁ እንደው እጃችሁ እንዳያጥርብን በተቻለ መጠን ድጋፍ እናንተም ራሳችሁ እነገሌን ጠይቁ
ብላችሁ ምትልኩን ካላችሁ እኛ የተሰጠንን ልክ የመተን ልከን የተላክነውን ተግባራዊ አድርገን እንደዚሁ ለእናንተ ምስል በመላክ ወይም ቪዲዮ በመቅረጽ በመላክ እናደርሳለንና በዚህ እንድትተባበሩን እንጠይቃለን። እንደዚሁም ደግሞ አንድ እንትን አለን፣ ታፕታፕ ሴንድ የሚባል አፕሊኬሽን አለ። በዚህ ታፕታፕ ሴንድ ላይ ኮድ ከተጠየቃችሁ አፋ ቲዩብ ላይ ብትገቡ በዛ ብትጠቀሙ ተጠቃሚ ነው የምትሆኑት። ምክንያቱም ታፕታፕ ሴንድ አንድ ብር ስትልክ በቀጥታ ለዛ ሰውዬ ተደራሽ ነው የሚሆነው፣ ምንም ተቆራጭ የሚሆነው የለም፣ በጣም ፈጣን በሆነ መልኩ። እንዲሁ ደግሞ በእኛ አፋ ቲዩብ ላይ ኮድ ይጠይቃል። ኮዱ ሲጠይቅ አፋ ቲዩብ ላይ ከሞላ 5 ብር ጭማሪ ይኖርሃል ወደዛ ሰውዬ ላይ ማለት ነው። ስለዚህ ይህንን ደግሞ እድልም እንድትጠቀሙ በዚሁ አጋጣሚ በጎ አድራጎት ላይ ነው ሞር የሚሰራው፣ በጎ አድራጎት ላይ ነው። ስለዚህ ዙሪያው እንዳለ ስለ አንድና አንድ ይሄ ቲዩብ የተከፈተው የበጎ አድራጎት ስራ ላይ ነው እና ሊንኩን ከስር እናስቀምጥላችኋለን። በእርግጠኝነት ብዙ የኢቲአርቲ ሚዲያ ቤተሰቦችም በዚህ ቻናል ይቀላቀሏችኋል ብለን ተስፋ እናደርጋለን። እኛም ተቀላቅለናል ማለት ነው። በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርልን ተስፍዬ። እንግዲህ ተስፍሽ የዛሬ እንግዲህ ስለሆንክ እጅግ አድርጌ አመሰግናለሁ። እዚህ ቁጥሮች ውስጥ እንግዲህ ያለ ምክንያት አይደለም 12ቱ ሳጥን የመጣው ከአንድ እስከ 12 አንተ አንድን፣ ሶስትን፣ አራትን፣ ስድስት፣ ሰባትና ዘጠኝን እንዲሁም 12ን አንስተሃል። 5 ሳጥኖች ይቀራሉ። እንግዲህ 5 ሳጥኖች ውስጥ አንድ ቁጥር የሚፈለግ ቁጥር ነበር፣ አላነሳኸውም። እንግዲህ ቤቱ ያው ተስማምቶ አገልግሉ እዚህ ጋር ከተቀመጠ አይቀር ለሳምፕል አይደለም የተቀመጠው ይከፈት የሚል ሀሳብ ከፕሮዲሰሮቻችን መጥቷል። እኔም ውስጥ ምን እንዳለ አላቅም። ብዙ ጊዜ አገልግል ያው የሚይዘው ስንቅ ነው። ከስንቅ ባለፈ ደግሞ አባቶቻችን እናቶቻችን ብዙ ነገር ያስቀምጡበታል። አንዳንድ ጊዜ ደግሞ ባዶን ሲቀመጥ ደግሞ ብርም የሆነ ነገርም ሸጎጥ ያደርጉበታል። እዚህ ውስጥ ምን እንዳለ አናቅም። እንግዲህ ሊከፈት ነው። እድሉን ብታገኝ ኖሮ ቅድም ነበረ የምንከፍተው፣ ነገር ግን ስላላገኘህ ልንከፍተው ነው። ይከፈት ወይስ አይከፈት? እንዲህ ይከፈት እንጂ እንዲህ ይከፈት እንጂ እንክፈተው። አቤት ሲከፈትም ያዋጓል። በምን ነበር እመጣለሁ? አፋ ቲዩብ ነው ያልከው? እንግዲህ አፋ ቲዩብን ሰብስክራይብ አድርጉ። ፕሮግራሙ ደግሞ አገልግል ነው። ቻናላችን ኢቲአርቲ ሚዲያ ነው። ሰብስክራይብ ማድረግ የኢቲአርቲ ሚዲያ ቤተሰብ መሆናችሁን አትርሱ። የምንለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። ምግብ ነው እባክህ። ሽታው ራሱ ደስ ይላል። እንግዲህ ፕሮዲሰሮቻችን አገልግል ምግብን ያቀረቡልን። አገልግል ያው ምግብ የሚያዝበት ስንቅ የሚያዝበት ነው። ይህንንም በማመልከት ዛሬ በእንጀራ ያጌጠ ሙሉ አገልግል ምግብ ውስጡ ይገኛል። እንግዲህ በመጨረሻ እንቋደሳለን። ትሪካቀብሉልን እንግዲህ ያው እዚህ ጋር ብዙ ነገሮችን ስለነካካን ማዕዱን እንድንቋደስ እጃችንን ታጥበን እንምጣ። ወርስረጋጀን እንምጣ። እንግዲህ አገልግላችን ቀርቧል። ያገልግል ምግብ እኮ ደስ ይላል። እንግዲህ ካሜራማኖች እንግዲህ ባርክልንና ያው የተባረክ ይሁን። አሜን። ውይ በስመ አብ ደስ ሲል ካሜራማኖች የምወደውንም አገኘው። አሁን ለተመልካችም እንዲሆን ይጣፍጣል። በጣም አሁን የሚጣፍጠው እየበላ እየበላ። አንተ በመመላለስ ደከምክ። በኋላ ኤዲት በስነ ስርዓት አያደርጉም። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች የዛሬው አገልግል ፕሮግራማችን ይሄንን ይሰኛል ማለት ነው። ይሄን ይመስላል እንዳያችሁት እጅግ ደስ እንዳላችሁ ተስፋ እናደርጋለን። በዚህ ፕሮግራም ላይ እንዲቀርብላችሁ የምትፈልጉ ሰዎች ካለ ኮሜንት ላይ ጻፉልን፣ የምንችለውን ሁሉ እናደርጋለን ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔም ኒህል በንቲ ከመላው የስቱዲዮ ባለሙያዎች ጋር ከዛሬ ከእንግዳዬ ከተስፋለም ታምራት ጋር ከእናንተ ጋር ነበርን። በቀጣይ ሳምንት እስከምንገናኝ ድረስ ሰላም።